እንደው ይሄን ምድር ለቀቀ ከመሄዴ በፊት ለሚከተለው ጄነሬሽን ማስተላለፍ አለ ይሄ ስራ እንዴት እንደተጀመረ እና ያኔ እግዚአብሔር ይመስገን ሶሻል ሚዲያ አልነበረም እንጂ ቢኖር ኖሮ አልቆልን ነበር። ከዛ አሊሜራ ይሄን አይባሉተው እኔ ሚሊየነር አደርጋለሁ አልኩት። ወደ እግዚአብሔር ፍቅር ነው ሲል አለው አይደለም እኮ the very essence of God, the very nature of his love. አንዳንድ ጊዜ የምንፈልጋቸውን አይነት ካርክንት እንደዚህ መሆን አለበት እንዴ እንደምንለው አይደለም። በቃ እግዚአብሔር ወደደና ሰራና በዚህ ዘመንም እንደዛ ይመስለኛል መንፈስ ቅዱስም ይሰራውና ምትመክረን ወይ ምትሰጠን ነገር ይኖራል ብዬ አስባለሁ። ከዚህ ጋር ራሳ ጉባ አካባቢ አፋር ውስጥ ማለት ነው ኢንቪቴሽን መጥቶልኝ ነበርና የዛሬ 50 አመት መጣ የሰበከውን ወንጌል ፍሬናና ኤ ያሉ ብዙ ፈኒ ነገር አለ እዛ ውስጥ የርግቦቹን ብታነሰለኛው ደስ ይለኛል። እዚህ መንፈስ የወረደበት መምራ ማሰልጠኛ አለ እሱ ጸልዮልኝ ነው ይላል። ያው እኔ ነገርኩት ነው የሚለው እንግዲህ አው እሳቸው ደግሞ በቃ ልጄ ዳነልኝ ይላል። የሚድኑት ሰዎች ኮምፕሊትሊ ይለወጣሉ። አሁን ለሙሉ ቀን ብዙ ሆስቴሶች ያሁን ከዓለም መውጣት የማይችሉ ሰዎች ሁሉ ይወጡበት ነው። ለምንድን ነው ያንን መንፈስ የወረደበትን ሰው ማታመጣልኝ ከመሄደ በፊት እንዲጸልይልኝ ይላል። እና አምጥቼላለሁ አለ እሱ እኮ ነው ይለዋል። እና እኔን ያሳያል እና እኔ እየሰማሁ እንዴ ይሄ ድሩዮ ሲጋራ የሚያጨሰው ነው መንፈስ የወረደበት ይላል። ይገርም ነው ያ ምድራችን ላይ የተሰራው ስራ ሌላ ዓለም ቢሆንስ ብዙ መጽሐፍ ለጌታ ክብር ይጻፍለት ነበር። እንደነሱ የምሆነው የዛሬ 30 አመት ነው እንግዲህ ያኔ 30 አመት ሩቅ ነበርና እድሜ 30 አመት ሲሆን እንደነሱ ሆናለሁ እንጂ አሁን እንትም ብዬ ለዘላለም መጥፋት ማለት ምን እንደሆነ ውስጥ የተሰማኝ ለዘላለም እና ከዛ በኋላ ሳላቆ ተስለፍልፍ የተንበረከከ አስራ ሰፋ ለሙም ከነባለቤቱ ቤቱን የከፈተውን እነቤተም ከአንድ አመት በኋላ ነው የመጡት። በጣም ብዙ ነገር ይዳስሳል። ላይፍ ላይ ደግሞ አሜዚንግ ነገር አለውና በጣም የወደድኩት መጽሐፍ ነው ለማለት ነው። ሰላም ጤና ይስጥልን የፕሮግራማችን ተከታታዮች ዘወትር በየሳምንቱ በሰዓት ወደ እናንተ በቅ የሚለው ኪያሾ ጀምሯል። የባለፉት ሳምንታት ፕሮግራማችንን ተከታትላችሁ ሐሳባችሁን ምክራችሁን ስላካፈላችሁ እናመሰግናለን። የዚህንም ሳምንት ፕሮግራም ተከታትላችሁ እንዲሁ ሐሳባችሁን ምክራችሁን እንድታካፍሉን አደራ እንላለን። ዛሬ እንግዳ አርጌ ጋብስኩላችሁ በኢትዮጵያ ቤተክርስቲያን ታሪክ አንጋፋ ከሚባሉ አባቶች መካከል አንዱ የሆኑትን ነው። ህይወቴና ጴንጤቆስጣዊ እንቅስቃሴ አጀማመር በኢትዮጵያ ሚል አስደናቂ መጽሐፍ ደራሲ ናቸው። ኑሯቸውን በአሜሪካ ነገር ያደረጉት መጋቢ ዶክተር ዘለቀ አለሙ ዛሬ የኔ እንግዳ ናቸው። ስለ አገልግሎታቸው ስለ ህይወታቸው ከኔ ጋር ቆይታ እናረጋለን። አብራችሁን ቆዩ። ፓስተር ዌልካም እንኳን ቆያችሁን ታንኪዩ። ወደ ኢትዮጵያም ወደ ኔም ሾው ለማለት ነው። እግዚአብሔር ይመስገን። ኤቭሪ ኢየር ስንገናኝ ዩ አር ሞር ያንገር በጣምና እግዚአብሔር ይባረክ። በጣም ትልቅ እድል ነው በየጊዜው አንተን ማግኘት። በራሱ የመጣው አፋር አካባቢ ትልቅ አገልግሎት ነበር መሰለኝ። አዎ በመጀመሪያ ይሄን እድል ስለሰጠኝ በአንተ ሾው ላይ ለመገኘት በጣም አመሰግናለሁኝ። እግዚአብሔር የተመሰገነ ይሁን። አንድ ከስድስት ወር በፊት ከራሳ ጉባ አካባቢ አፋር ውስጥ ማለት ነው ኢንቪቴሽን መጥቶልኝ ነበርና የዛሬ 50 አመት መጣ የሰበከውን ወንጌል ፍሬናና ኤ ያሉ እና ከዛ በኋላ ጸለይኩበትና እኔ ትንሽ አቅማምቼ ነበር ግን ባለቤቴ አሁን እድሜም እየገፋ ነው ፍሬን ማየቱ የተዛባው ማለት እና በዛ ምክንያት መጣሁኝ። እና በጣም የሚያስገርም ነገር ነው እንግዲህ እዛ ኤክስፔክት አረግ ማንዳንድ ሰውን የሚመለከተን ሰው አፋር ላይ ሂደህ እንዳገለገልክ ሲሰማ የሚደነቅ ሰው ይኖራልና አንደኛ የዛሬ 50 አመት ሂደህ ያገለገልክበት ምድር ነው። ሁለተኛ በወንጌል ካልተደረሱ ምንላቸው ኤራዎች አንዱ ነውና ምን ተሰማ ያለው ሁኔታ አስተካክ። እንግዲህ መጀመሪያ የዛሬ 50 አመት ያው እንደምታውቀው ወደ ውስጥ መግባት አይቻልም። እስከ ሸዋሮቢት ድረስ ወደ ወሎ መሄድ እንትን አውቶቡስ በዛ ድረስ ሄደን ከዛ በኋላ ሸዋሮቢት ወርደን ከአምስት ሰዓት ተኩል እስከ ስድስት ሰዓት ጊዜ የሚፈጅ ውስጥ ገብተን ነው። እና ያኔ እንግዲህ ምንም መርሴድስ ቤንዝ የለም፣ ላንድ ክሩዘር የለም። የዛ ጊዜ መርሴድስ ቤንዝ አህያ ነበረችን። እና አህያ ላይ ደግሞ አህያ እንትን ስትል ከግማሽ በላይ ሰዓት በላይ አትቀመጥም፣ ጭናጭን ያማል። እና አብዛኛውን
ያው በግራችን ነበር ምን ሄደው እና እዛ ደርሰን አንድ ሬድ ሲ ሚሽን የሚባል ነበር ራሳ ጎባ የሚባል አንድ ከፍታ ቦታ ነውና እዛ ነበርን ያረፍነው እዛ ሄደን በቃ ወንጌልን ሰብክ ነበር ያን ጊዜ በጣም የሚያስፈራ ነበር በእውነት ለመናገር ሌሊት ሌሊት አንተኛም ብዙ የቃልቻዩ ቀብ የድቤ ሲመቱ እንትላለን እና ቀን ቀን ደግሞ አፋሮች በዛን ጊዜ በቃ ኃይለ ስላሴ ሞተዋል አሉ በህይወት ሞተዋል የኛ ገዢ አሊሚራ የሚባለው ነበርና እንደዛ እየተባሉ እኛን እንደ ጠላትነት ነበር የሚያዩትና ያው ከሚሽነሪዎቹ ጋር በተለይ አንድ ሄለን ፔጅ የምትባላለች ከሷ ጋር ጸልያ ነው እግዚአብሔር ዘለቀን ፕሮቴክት አድርገው ብላ ምናምን ብላ ነበር ምን ሄደው ግን የሚያስገርም ነው ወንጌል በጣም በጣም ኃይል አለው እና ያን ጊዜ እንግዲህ ገበያም ሲወጡ ስትሄድ ጦር ሜዳ ይሄድክ ነው የሚመስለው ምክንያቱም አማራው አፋሩም ታጥቆ ነው የሚገባው ሁሉም ሰዛ አዎ በጣም እና ከእንደዛ አይነት ነው ወንጌል እዛ ቦታ ደርሶ ዛሬ አሁን በጣም በጣም የተለየ እንትን ነው እና ባጭሩ ብነግር ምንድነው እሱ በአሁኑ ሰዓት ከአምስት አብያተ ክርስቲያናት በላይ በአካባቢው እንትን ብለዋል እና ደግሞ ሸዋሮ ቤትም ደብረ ሲና ድረስ እንትን ብለዋል ከዛ የወጡ አገልጋዮች ወደ 20 የሚሆኑ በአለም ዙሪያ አሉ እና አንደኛው ከመጀመሪያው አማኝ አሎ አይዳሄስ ይባላል አሊሚራ አጎቱ ናቸው እና ከዛ ወጡ እሱ የመጀመሪያው እንግዲህ አማኝ የሚባል እንትን ሳውዲ አረቢያ ሄዶ የመጀመሪያውን የኢትዮጵያና ኤርትራን አንደርግራውንድ ቸርች ከ40 አመት በፊት የከፈተ ነው ነገር ነው ከዛ አሊሚራ እንትን አሉት ይሄንን ሃይማኖት ተው እኔ ሚሊዮነር አደርጋለሁ አሉት አለበለዚያም ቢካል ግን ራሴ ነገር አንተን ገድዬ ገነት ገባለሁ አሉት በቃ እሱ ያ ከዛ ከእንትን ከሳውዲ አረቢያ ወጥቶ ጅቡቲ ሄዱ እዛ ማገልገል ጀመረ ዛሬ አሜሪካ ሀገር ፓስተሮች ይሆኑ አሉ በሱ ወደ እና አሁን ልጆቻቸው እንግዲህ መጀመሪያዎቹ የነበሩት አባቶች አሁን አርጅተዋልና አገኘዋቸው አሁን ይሄን ጊዜ በመንፈስ ቅዱስ የተሞሉ ምን ያሉና ልጆቻቸው አሁን ፓስተሮች ናቸው አሁን የሙሉ ወንጌል ኮተቤ ሙሉ ወንጌል የመጀመሪያው ሊድ ፓስተርም የሚቀጥለውም ዘማሪውም ከዛ ከዛ አካባቢ ወጥተው ከዛ አካባቢ ወጡ ናቸውና ያ ነው እና በጣም የሚያስገርመው አሁን አማኞች ሜዲካል ዶክተር አፋሮች አሉ። አማኞች ኢቭን ፓርላማ ውስጥ የገቡ ያፋር እንትኖች አሉ እና ወንጌልን በዛ ይሰበካል እና በእርግጥ መውደት ሐዋርያው ጳውሎስ በወንጌል አላፍርም አስቀድሙ ለአይሁዳዊ ደግሞም ለግሪክ ሰው ለሚያምን ሁሉ የእግዚአብሔር ኃይል ለማ የእግዚአብሔር ኃይል መጥቶ ያን ሁሉ የጥር ግድግዳ ፍርሶ ዛሬ የሚያስደንቅ ነገር አለና አገሩም ደግሞ ፕሮስፔር አድርጎታል የመጀመሪያው አማኝ ሲነግሩኝ ያኔ እንግዲህ ጫካም ነበር ብዙ ጊዜ ረሃብ የሚያጠቃው ነበር ውሃማ የላቸው ነበር ዛሬ ውሃ ሁሉ አላቸው እና ሲነግሩኝ እኔ በቃ አሁን ባንክ ውስጥ ከሁለት ሚሊዮን ያላነሰ ብር አለኛ በዛ አካባቢ አንድ የሚዘሩት ዘር አለ ጌታ እንግዲህ ያሳስበው አዎ እንትን ሳውዲ አረቢያ ሚድል ኢስተርን ካንትሪስ በጠቅላላ ለሾርባ እንትን የሚሉት ነው እሱን ኤክስፖርት ያደርጉ ሀብታሞች ያርጓቸው የሚደንቅ ነው በጣም መሬት ሁሉ ለምልሟል ተባልኩ በጣም እና እንግዲህ ልክ ያው ንግስት አባ እንዳለችው ነው ነፍስም አልቀረልኝ የጌታን አመሰግናለሁ በእውነት በጣም ትልቅ ድል ይመስለኛል ራሱ ምል በ60 አመተ ምህረት መጣቃትን ምድር በ60 አመተ ምህረት ሄደ ወንጌል የሰራህባትን ምድር በአያ ተጭነ ሄደ ወንጌል የሰራህባትን ምድር አንድ እንዲተባርካ በወንጌል እንዲሰፍታ ተመለሰ አሁን ለማገልገል ማየት ራሱ የትልቅ ድል መሰለኝ በጣም በጣም እና በጣም ምንድነው የማየው ሪሊ የእግዚአብሔር ጸጋ ሌላ ቦታ አሁን ሸዋሮ ቤት ቢሆን ምናምን በመኪና መንገድ ላይ ነው ይባላል ይሄ ግን ውስጥ ገብቶ እንዲህ አይነት ስራ ተሰርቶ እና ፍሬው ደግሞ ባሻገር መሄዱ የሚያስገርም የጌታ ድንቅ ስራ ነው የጸጋ ስራ ነው ሰዎች ደግሞ ትራንስፎርም መለወጣቸው አሁን ሲመሰክሩ ብታይኩ በጣም በተለይ የአንድ ፓስተሩ የእንትን ኮተቤ ሊድ ፓስተሩ አባቴ ሲመሰክሩ በጣም ነው መሳቀ የገደሉ እና ታመመ ፓስተሩ እና ፓስተር ነይ ባዩ አመተኝ ታል አሉት ምን ደንቅ ነው ለጸል እንድጸልይልህ ነው ሐኪም ቤት ሄደሃል አሉ ሐኪም አይ
ታዲያ ማን አሁን ፈወሰይ ልትለው ጌታ ነው ወይንስ ሐኪም ቤት ብለው በቃ እንተናሉ ግን ያው ጸለዩለትና በጣም የሚያስገርም ታምራት ነው ምነታቸው የጸለየ ያስደንቅ ነው በጣም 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 እንደ አይነት ክርስትና ሊበዛልን እኮ ያስፈልጋል ማለት ከክርስትናን በባይብል ከመወቅ ባሻገር ህይወታችን ላይ ገብቶ ፕራክቲስ የተደረገው ነገር እንግዲህ መጋቢው ታሞተኝቶ ጸልየህን ተነስ እንጂ ሚል አይነት ነገር በጣም ደስ ይላል። ህይወቴና ጴንጤቅስጣዊ እንቅስቃሴ አጀማመር በኢትዮጵያ is really amazing book እኔ በጣም ማለት ሁለት ያነበብኩትና ለሰዎች ሁሉ እነግራለሁ ማለት ይሄ መጽሐፍ አንድ የታሪክ መጽሐፍ ነው የመንፈስ ቅዱስን ስራ ይተርካል የአንዲትን አጥቢያ ቤተ ክርስቲያን ግዙፍነት ያወራል ስለሙሉ ወንጌል ስትሄድ ስላለም አቀፍ ስላሉም ደሞ እንቅስቃሴዎችም ያወራል ከዛ ደሞ ያንተን ደሞ ፐርሰናል የግል ህይወቶችንም እና በጣም ብዙ ነገር ይዳስሳል ላይፍ ላይ ደሞ አሜዚንግ ነገር አለውና በጣም ይወደድኩት መጽሐፍ ነው ለማለት ነው እንዴት ተጻፈ ግን እንግዲህ ምንድነው ይሄ ነገር አንድ ከተወሰነ ጊዜ በኋላ በእውነት በርግጥ ለመናገር እኔ ጻፊም አይደለሁም በእውነት ለመናገር ግን ይሄ ሐሳብ ሲመጣ በጣም በመንፈስ ቅዱስ ተነቃቀው ኢንስፓየር ሆንኩ ለመጻፍ እና አሁን አንዳንዶቹ እንት ሲሉ እኔም አንዳንዴ ሳነበው እገረማለሁ ይሄ ከኔ ነው የወጣውላል የእውነት ነው ጌታ መስክሬ ነውና በርግጥ ምንድነው እዚህ ላይ ለማሳየት የፈለኩት አንደኛ እግዚአብሔር የተለየ ዩኒክ የሆነ እቅድ አላማ ለምድራችን አለው እነዚህ ሁሉ የተሚደረጉ ነገሮች እንዳጋጣሚ አይደለም በእግዚአብሔር ኢተርናል ዘላለማዊ በሆነ ሐሳብና ቅዱስ እየተደረጉ ያሉ ናቸው እና መጨረሻም ላይ ጌታ የተናገረኝ ይሄን ነው አላ አይደለም እና ያ ነውና ስለዚህ ምንድነው ምድራችን ላይ የተሰራው ስራ ሌላ ዓለም ቢሆን ብዙ መጽሐፍ ለጌታ ክብር ይጻፍለት ነበር ምክንያቱም የሰው ስራ ሳይሆን ራሱ መንፈስ ቅዱስ ኦርኬስትሬት ያደረገ የሰራው ስራ ነው ማንንም ፕላን አድርጎ ይሄንን እንሰራለን ኔክስት እናደርጋለን የሚል አይደለም ራሱ መንፈስ ቅዱስ ራሱ ነው የሚሰራው የነበረው እና ይሄ ነገር ለትውልድ ማለፍ አለበት ለእግዚአብሔር ክብር መጻፍ አለበትና ይሄንን ራሱ ነው መንፈስ ቅዱስ ነው የቀሰቀሰኝና ያንን በቃ ጽፌ አት ሊስት እንደው ይሄን ምድር ለቀቀ ከመሄዴ በፊት ለሚከተለው ጄኔሬሽን ማስተላለፍ አለ ይሄ ስራ እንዴት እንደተጀመረ በሚል አስተሳሰብ ነው በጣም የሚደንቅ ነገሮች አሉበትና እኔ ሁሉ ጊዜ ላለው እንዳንታነ ታውን ትልልቅ አባቶችን ሳገኝ ሁሉ ጊዜ ለምን አትጽፉም ላለውና አንዳንድ የቅድም አንተ ብለዋል ለምሳሌ የመጽሐፉ ልምድ እንኳን ባይኖር አጠገባቸው ባሉ ሰዎች ታግዘው እየተረኩ ሊሆን ይችላል በተለያየ መልኩ ሊጽፉ የሚችሉበት ብዙ መልኩ እድል ስላለ ብዙ ማለት ነውና ለምንድነው እንደዛ ምለው ቅድም አንተ እንዳነሳው ነው በሀገራችን የክርስትና ታሪክ ውስጥ በርካታ ነገሮች ተከስተዋል ነገር ግን ይሄ ልማዳችን ስላልነበረ ትልቅ ልናረጋው አልቻለም ነጮቹ ኤቭሪ እንቅስቃሴዋን የጉዞ ማስተዋሻቸውን እንኳን እየተው እንዴት ታሪካቸውን ትልቅ እንደሚያረጉ ስለምናቅ ማለት ነውና እንደዛ አይነት ልምድ ቢኖር ሁሉም ሰው የመጻፍ ነገር ቢኖረው ብዙ ታሪካችንን የሚያስ ከእውነትም ሳንሸሽ ብዙ የመጓዝ ነገር እንችላለን በያስባለሁ ምን ያህል ጊዜ ፈጀብህ ይሄ እንግዲህ ይሄ መጻፍ በመጽፍበት ጊዜ ትንሽ ረዘም ያለ ጊዜ ፈጅቶብኛል ሚኒመም ከ3 አመት ያላነሰ ነው የፈጀብኝ ለምንድን ነው በመጽፍበት ጊዜ አንዳንድ ጊዜ ራሱ ስጽፍ እዛ በመጽፍበት ታሪክ ውስጥ አው ገባለ እና አንዳንዱ painful experience ያላል የውስጥ ህመም ያሳለፍኩበት ጊዜ ላይ ስደርስ በቃ አንዳንድ ጊዜ ለ5 ወር 6 ወር 7 ወር ድረስ አቆማለሁ ግን የሚያስገርመው ነገር በዛ ውስጥ መንፈስ ቅዱስ ፈውስን ያመጣልኝ ነበር በውስጥ እና ፈውስ ነበር እንግዲህ አንዳንዱ በጣም ኔጌቲቭ በሆኑት የህይወት ልምምድ ውስጥና ይሄን ያህል ጊዜ ረፈጅቶብኛል ከሚገርም ከ3 አመት ያላነሰ መጻፉ አብዛኛው ትኩረቱ ስለ መንፈስ ቅዱስ ነው ጅማሬ ላይና ምን ያህል በእናንተ ህይወት የመንፈስ ቅዱስ እንቅስቃሴ ይሰራ እንደነበር ነውና ትንሽ አጀማመር ላይ
ካንተ ጋር እንዴት እንደጀመረ እናንሳና ሌሎች ታሪኮችን እንጫውታለን። እንግዲህ ምንድነው እኔ በሪሊ አባቴ የቄስ ነበር ኦርቶዶክስ ቄስ ነበር እናቴም ቤተክርስቲያን ሳሚ ነበረችና ስለ መንፈስ ቅዱስ ያው እንግዲህ ገሬ መንፈስ ቅዱስ የቀረበው ነው ሲባል ነው መስማው ሌላ ነገር አላውቅም። ግን ያው እኔ ናዝሬት ነበር ያለሁት እና ሐረም መምህራን ማሰልጠኛ አዳሪ ትምህርት ቤት ውስጥ ታጨሁና እዛ ሄድኩኝ በ1955 ዓመተ ምህረት ማለት ነው። እና እንዳጋጣሚ እንግዲህ መቼም አጋጣሚ አይባልም እግዚአብሔር ያው የሚሰራው ኦርኬስትሬት የሚያደርገው ነገር አለ። እና ከአዲስ አበባ የመጣ ጌትሽ የምለው ጌታቸው ምክረም የሚባል እና በጣም ፕሊዘንት ፐርሰናሊቲ ያለው ነው ደስ የሚል ፐርሰናሊቲ ያለው ሰው ነው። ከሱ ጋራ አንድ ክፍል ውስጥ ሆነንና እንዳጋጣሚ በቃ ተግባባን እና ከዛ በኋላ እኔ ያው እንግዲህ በጌታም አልነበርኩ ሲጋራ ማጨሳለሁ የመጠጥ መጠጣለሁና እሱ በቃ እንደኔ ሁሉም ነገር ሲጋራ ያጨስም እንጂ እንደኔ ሁሉም ነገር ያደርጋል። እና ከዛ በኋላ ምን 1955 ዓመተ ምህረት ከመስከረም ጀምሮ ማለት ነው እስከ ሰኔ ድረስ ሰኔ ላይ ስንደርስ አንድ ነገር ነገረኝ። ዘለቀ ባሁኑ ዘመን መንፈስ ቅዱስ እንደሚሰጥ ታቃለህ አለኝ። እኔ ገረመኝ በጣም እንዴ እንደ ሐዋርያት ዘመን መንፈስ ቅዱስ ይሰጣል አለኝ። በምን አወቅ አልኩት። እኔ እዛ አዲስ አበባ መርካቶ ውስጥ አንድ ሚስ ሄልቪ የሚባሉ ፊኒሽ ሚሽን ሲናገሩ ሰምቻለሁ አለ። እንዴት እንደ ሐዋርያት ዘመን መንፈስ ቅዱስ ይሰጣል አልኩት። አዎ በምን አወቅ አንድ እንደው ሰው አለ ወይ ያየው? እኔ ሳላየውም ግን እንደሚሰጥ ይሄንን ብሎ በቃ ተለያየን። እኔ ወደ ናዝሬት ሲመጣ ምባክ እግዚአብሔር ይሄን መንፈስ ቅዱስ ስጠኛልኩ መጸለይ ጀመርኩ። እኔ ገና ጌታን ማላቀምና ጥማት አሳደረብኝ ነገሩ እና እንደዛ ሆነ። እና ከዛ ያው እንግዲህ ክረምቱን እዛ ናዝሬት አሳለፍኩና በ1956 ዓመተ ምህረት መስከረም ላይ ተመልሰን መጣን እና ጌትሽን ማገኘሁት። እና እዛ እንግዲህ ከናዝሬት ባይብል አካዳሚ የመጡ አማኞች ነበሩ የሜኖናይት አማኞች። እና አርብ አርብ እየተሰበሰቡ ባይብል ስተዲ ያላቸው መኝታ ቤታችን ውስጥ ማለት አንደኛው መኝታ ቤት እና ብትመጣ እኮ ደህና ትሆናለሁ ከዚህ ከሲጋራው፣ ምክንያቱም ሲጋራውን አንዳንድ ጊዜ ቆርጬ አኝከዋለሁ እና የቀረውን አጨ እና በዚህ ምክንያት ውስጤ ጠዋት ስነሳ ውስጥ ያመኛል በጣም እና ደህና ልትሆን ትችላለህ አለኝ። እና በኋላ ሲጎተጉተኝ አንድ ቀን እሺ ብዬ ሄድኩኝ። እና በኋላ ሲሄድ ያው መጽሐፍ ቅዱስ ከፍቶ ስለ ጌታ ነው ምንትን የሚሉት። እኔ ደግሞ አንዱም ነገር አልገባኝም እና እነሱም ደግሞ ሳያቸው ትንሽ የተለዩ ናቸው እና አይ እነሱ እንደነሱ የምሆነው የዛሬ 30 ዓመት ነው። እንግዲህ ያኔ 30 ዓመት ሩቅ ነበርና እድሜ 30 ዓመት ሲሆን እንደነሱ ሆናለሁ እንጂ አሁን እንትም ብዬ ባይብል ስተዲውን ሳይጨርሱ ወጣሁኝ። እና የወጣሁት አላማዬ ምንድነው? መኝታ ቤታችን ቶሎ ነው መብራት የሚጠፋው፣ ግን የክላስ ሩማችን ስለሚበራ በሚቀጥለው ሳምንት አንድ ህንድ የሂሳብ አስተማሪ አለ እሱ ፈተና ስላለው ለማጥናት ብዬ ነው። እና ከመኝታ ቤት ደረጃ ውስጥ ልክ እንደወረድኩኝ ምንድነው ወዲያውኑ እንዲህ ሰላች መንገድ አለች ወደ ውጭ ከኮምፓውንዱ የምታስወጣ እና ልክ ከኮምፓውንዱ ወጥቼ ሄድኩና ልክ ኮምፓውንዱን ስጨርስ አንድ ነገር ማየት ጀመርኩኝ። አይኔንም ዘግቼ ያለው ከጨፍኛ ያለው ገልጬ ማያለው ይሄው ምንድነው ይሄ በስዕል ያለ አይደለም ጌታ ኢየሱስ ክርስቶስ መስቀል ተሸክሞ እየዳህ እየወደቀ እየተነሳ ሲሄድ አያለውና ሳየው በቃ አለቅሳለሁና ያንን እያየው አለቅሳለሁና አንዳንድ ጊዜ ወደ ልቦናይ ስመለስ በቃ ማበድ ማለት እንደዚህ ነው። እኔ ዘለቀ እኮ እያበድኩ ነው ምንድነው የሚያስለቅሰኝ ይላለሁ። ግን በቃ እንደዛ እንትን እያልኩና ከዛ በኋላ ያው ከትምህርት ቤታችን እየራኩኝ ድሬዳዋና ሀረርን የሚያገናኝ መኪና አዲስ አስፋልት የተሰራ መንገድ ነበረና እዛ ከመድረሴ በፊት በስተቀኝ በኩል የባህር ዛፍ ችግኞች አሉ። እዛ ጋር ስደርስ እንደው ለተወሰነች ሰከንድ ለዘላለም መጥፋት ማለት ምን እንደሆነ ውስጤ ተሰማኝ። ለዘላለም እና ከዛ በኋላ ሳላቆ ተስለፍልፌ ተንበረከኩ እና ከዛ ጌታ ኢየሱስ እባክህ ለኔ ለኃጢአተኛው እዘንልኝ አልኩ። እኔ መጽሐፍ ቅዱስ ላይም እንዳለ አላቅም ብቻ ይሄንን ስል ልነግርህ አልችልም ብቻ የዛ የተንበረከኩበት ቦታ ፊት ለፊት ጋር ዥውልና ኮረብታ ይሆናል እና ባዶ መስቀል ያለው ልክ እንደ መናኝ ጉዞ የሚያነበው ሰው እንደዛ እና ብቻ ከላይ ላይ አንድ ነገር ይነሳል ያ በተነሳ ቁጥር ይሄ ነው የማይባል ሰላም ይንቆረቆራል ውስጤ
ይነሳል በቅ ለነገር አልችልምና ከዛ በኋላ እዛ ሆኜ ልጅህ በመንፈስ ቅዱስ ሞላለሁ የሚል ድምጽ ሰማለሁ። እኔ ግን እሱ ኢምፕሬስ አላረገኝም ውስጤ ሰው እንዴት በዚህ ዓለም ሲኖር እንዲህ አይነት ሰላም ይኖራል ብዬ በቃ ከተንበረከኩበት ተነሳሁኝ። ወደ ኮምፓውንዱ ስመለስ በቃ ባየር ላይ የተዛፈኩ ምን ነው የሚመስለኝና እኔ እንደዚህ አይነት ደስታ በቃ እንትን በያላቅ ልክ ኮምፓውንዱ ስገባ ወደ መኝታ ቤት ሊሄድ ስል ጌትሽን አገኘዋለሁ እንትን ጨርሰው ባቢል ስታዲያ ጨርሲውጡ እና ከዛ በኋላ ጌትሽ ለወሎ ይሄን ኢየሱስ የምትሉትን ሳላገኘዋል ቀርም አልኩት። በምን አወቀል ይሄ ነው የማይባል ሰላም ቦስጥ ያላልኩት ሰምቻለሁ እሱ በሰው ውስጥ ሲገባ ሰላም ይሰጣላሉ ብሎኝ ከዛ በኋላ አሁን በመንፈስ ቅዱስ ሞላለሁ ብሎኛል። እኔ ከመኝታ ቤታችን በስተጀርባ የሶከር ፊልድ የኳስ የግር ኳስ ጨዋታ ባዶ እንትን አለ አሜዳ አለና እዛ ሄጄ ልጸልይ ነው አልኩት እና ከዛ በኋላ እዛ ሲሄድ እሱ ደግሞ እነኛን በሙሉ ነው ዘለቀ መንፈስ ቅዱስ ይሞላ ብለው ዋው እና ከዛ በኋላ እኔ ደግሞ እዛ ስደርስ በቃ ምንድነው ልክ እንግዲህ ማንንም የነገረኝ የለም ተንበረከኩ እና ተንበረከኬ እንትልልስል ያ የነበረኝ ደስታ በቃ ልም ብሎ ጠፋብኝ። እኔ ለካ ዘለቀታ ያለው መስሎኝ ላጭር ጊዜ ነው ብዬ ከተንበረከኩ በልነሳስል ብቻ እዚህ ጋር ነው ይሄ ቷ ይልና ወደ ኋላ ወድቃለሁ። እና ያን ጊዜ ነው እንግዲህ የእግዚአብሔር ክብር ይሄ ነው የማይባል እንዴት ልበል የተቀደሰ እሳት ነው በውስጤ ባንዴ ውስጥ ሁሉ መግባት ጀመረ እና እንት ነው ያን ጊዜ እንግዲህ እነዛም ከባይብል አካዳሚ ሰውት ይሄ እኛ እንዲህ አይነት ነገር አናቅ ያው እና ይሄ ከእግዚአብሔር አይደለም ብለው ሄዱ። እና ከዛ በኋላ በቃ ተነሳሁና ጌቲሽ የሙሉ ወንጌል ኳይር አሰልጣኝ ነበርና እኔ ደሞ ድምጽ የለኝም ፈጽሞ ግን እጄን ዘርግቼ ይሄ ነው የማይባል በቃ በሚያስገርም ዜማ ግጥም ያለው አምልኮ ለጌታ ሰጠሁኝ። እና በቃ የቀረው እንግዲህ ታሪክ ነው ደሬስ ሚደንቅ ነው በጣም ሚደንቅ ማለት አንደኛ experience ያረገ ሰው በሌል ያል ነበርበት ታይም ነው information ራሱ ማለት እንደዚህ ይሆናል እንደዚህ የሚል የሆነ ኢንፎርሜሽን በሌለበት ነው በቃ ቀጥታ ቮይስ ሰማ ልጄ ወይ በመንፈስ ቅዱስ ሞላለው ሚል ልክ እዛ ንሳ በገባበት ቦታ ላይ በቃ ዛት ሞመንት በመንፈስ ቅዱስ ከዛ ስትወጣ ተሞልታል ሜዳው ላይ ስትሄድ ማለት ነው። የእግዚአብሔር በጣም መለኮታዊ እንትን ነው። አንዳንድ ሰዎች የሚድኑበት መንገድ አሁን ሐዋርያው ጳውሎስ በዳኑበት መንገድ ማን ሊቋቋም ይችላል ጌታ እንደዛ ቢገለጽና አንዳንድ ጊዜ እግዚአብሔር መለኮታዊ የሆነ ነገር አለ የሰውን ልጆች ታች የሚያርግ ምናልባት አልድን ይሆናል በእንደዚህ አይነት መንገድ ባይሆን በጣም ያ ነው እንግዲህ ምል በታሪክ አጋጣሚ አንተን ያገኘ መንፈስ ከዛ ለሙሎን ገለ ቤተክርስቲያን እንኳን መመስረት ትልቅ ሪዝን የሆነው ያ እናንተ በትምህርት ቤት ከዛ ከጓደኞች ጋር የነበረው እንቅስቃሴ ለእንግዲህ እቺን የምታክል ትልቅ ቤተክርስቲያን በአገር አቀፍ ደረጃ እንድትመሰረት ራሱ ሪዝን ይሆናት። ከዛ አልፎ ወደ ሌሎች ዲኖሚኔሽኖች ሁሉ ገብቷልና ዛሬ በርካቶቻችን በመንፈስ ቅዱስን ጸልያለን። አንተም ስትንቀሳቀስ ብዙ ታየ ያገኛ ይመስለኛል እንደዛ አይነት ሰዎች እና ምን እንይሰማል አንዳንዴ ይሄ በጣም የሚያስደንቅ ነው። እንግዲህ እዛው የተደረገ እንዴት አጀማመሩ ምናምን ራሱን የቻለ ታሪክ ነው ምናልባት ለብሱን ለምን አሁን ዶክተር ቤተ መምጣት የቀሩት ሁሉ በጣም እና አሁን ይሄንን ሳይ ኢት ኢዝ አሜዚንግ በጣም የሚያስገርም ነው። እንግዲህ እንደነገርኩ ምንድነው እግዚአብሔር ከመጀመሪያም ጀምሮ እቅድ ነበረው ለምድራችን። አሁን ወንጌል ሲገባ ኢትዮጵያ ላይ ወንጌል ሲገባ አሁን ኢየሩሳሌም ይሁዳ ሰማርያ እስከ ምድር ዳርቻ ድረስ ይላልና ሰማርያ ከደረሰ በኋላ አውሮፓ እንኳን ከመግባቱ በፊት ምዕራፍ 9 ላይ ነው አውሮፓ ያወራ ስራ የገባው ቆርኔሊዮስ ቤት እዛ ከመግባቱ በፊት ኢትዮጵያ ውስጥ ነው የገባው። ይሄ እንዳጋጣሚ የሆነ አይደለም እግዚአብሔር እቅድ ስላለው ነው። የወንጌል ነገር በኢትዮጵያ ውስጥ ገብቶ ኢትዮጵያ ለብዙዎች እንድታበራ ብርሃን እንድትሆን ነበር እና ዛሬ እነ ኬንያ እነ ታንዛኒያ እነ ዩጋንዳ ሁሉ የውጪ ሚሽነሪ ሳይሆን ከኢትዮጵያ ምድር የወጣው ወንጌል ነበር እና ያ ነው ያንን ስንትን ስላላለች ብዙ ዋጋ ከፍላለች
እና ግን የእግዚአብሔር ፈቃድ አይከለከልም አሁን ደግሞ የሚቀጥለው ትውልድ ወደዛ ወደ ውጭም የሚያንተን የሚል ነውና እኔ አሁን ሳይ በጣም ነው የሚገርመኝ ምክንያቱም ይሄ ፍጹም የሆነ የእግዚአብሔር መለኮታዊ አሰራር ነው ሶቨሪን የሆነ መለኮታዊ አሰራር ነው በመድራችን ላይ እንትን ያለው ምክንያቱም በዛን ዘመን በኃይለ ሥላሴም ጊዜ ስደት ነበር በደርግም ጊዜ ስደት ነበር ግን ሊያጠፋው አልቻለም ይሄንን እሳት ምክንያቱም እግዚአብሔር ስለጀመረው ጥቂቶች ነን እንግዲህ እዛ እንትን ያለው እንዳልከው እኛ ከኛ ቀደም የነበረ አልነበረም ካንድ አመት በኋላ ነው እንግዲህ ፓስተር አሰፋ ለሙም ከነባለቤቱ ቤቱን የከፈተውን እነ ቤተም ካንድ አመት በኋላ ነው የመጡት እና እዛ አብረን ስናጠና ለካ የውሃ ጥምቀት ደግሞ መውሰድ አለብን እና እንተናል እና ከዛ ሄደን ያው አን ልብሳችን ምናጥብበት እዛ ሸንኮር ውስጥ እርስ በርሳችን ተጠማመቀን ብዙ ፈኒ ነገር አለ እዛ ውስጥ የርግቦቹን ብታነሰለኛው ደስ ይለኛል በጣም በጣም ያው እንግዲህ ትንሽ መንፈሳዊ የሚባለው ነው ነበርኩኝ ያው እነሱ እንደዛ ነበርም ያዩት እና እዛ ምንጠማመቀበት ቦታ ስንሄድ እንዳጋጣሚ ርግቦች ነበሩ እዛ እና ከዛ በኋላ በቃ ትዛዝ አስተላለፍኩ ማንኛችሁም እዚህ ውሃ ውስጥ እንዳትገቡ እነዚህ ርግቦች መጥተው በላያችን ላይ እስኪያርፉብን ድረስ ብዬ እና እንግዲህ አንድ ቦታም ቢብ ያለው ውሃ ጥምቀት በፊት ይሁን ውሃ አላይታወቅም ብቻ ርግቡና ያው ከጥምቀቱ ጋር የተያዘ በኋላ እንትናልኩና ርግቦችም ዞሮ ዞሮ ባንዳችንም ሳይርፉብን ሄዱ አዘን ሁላችንም ግን ያው ተጠማምቀን እንትናል ማለት መጻፍም ላይ ብዙ አለ ሰዎች ያነቡት በጣም እንደሚጠቀሙ በጣም አቃለውና እንዲሁም ደግሞ በየግል ሁላችሁንም በተለያየ ጊዜ ስናገኛችሁ የናንተ ዘመን የነበረውን እንቅስቃሴ ስትተርኩልን ስታወሩልን ቅንነታችሁንም እናያለን የእግዚአብሔር መንፈስ ደግሞ በዛ ባላችሁበት ሁኔታ ከናንተ ጋር ለመስራት ምን የነበረበትን ሁኔታ እናያለንና ለምሳሌ አሁን በመንፈስ ቅዱስ ለመሞላት የቃሉ ዕቀታችሁ አነስተኛ ነበር እንደገና የውሃ ጥምቀት ራሱ አልወሰዳችሁ ብዙ ይሄ እኛ አሁን አንዳንድ ጊዜ የምንፈልጋቸውን አይነት ካሪክ እንደዚህ መሆን አለበት እንዲህ እንደምንለው አይደለም በቃ እግዚአብሔር ወደደና ሰራና በዚህ ዘመንም እንደዛ ይመስለኛል መንፈስ ቅዱስ የሚሰራውና የምትመክረን ወይ የምትሰጠን ነገር ይኖራል ብዬ አስባለሁ ከዚህ ጋር ምንድነው መሰል አሁን አንደኛ መንፈስ ቅዱስ ኢኖሰንስ ይፈልጋል በእውነት በርግጥ ለመስራት ከተፈለገ አንዳንድ ጊዜ ዴንጀሩ ይሄ የዶክትሪን ነገር ዴንጀር በቃ እንዲህ አድርገን እንድናይ ያደርጋል በመንፈስ ቅዱስ ግን ፍሪ መሆን አለብን አሁን መጽሐፍ ቅዱሳችንን በተለይ የሐዋርያት ሥራ እንትን ስንል ውሃ ጥምቀትን ሳይወስዱ በመንፈስ ቅዱስ የተሞሉ አሉ። በመንፈስ ቅዱስ ተሞልተው ውሃ ጥምቀትን ይወሰዱ አሉ። እና ይሄ የመንፈስ ቅዱስ አሰራር ነው። እና ሁልጊዜ የጌታን ሥራ ወይ የመንፈስ ቅዱስን የጸጋ ሥራ በውስጣችን የሚከለክለው ነገር ያገኘነው ቀደም ብሎ ያገኘነው በውስጣችን ያንን የሚጻረር ትምህርትም ይሁን አስተሳሰብ ይከለክለው ሂንደር ያደርገዋል። እና ስለዚህ በአምሮ መታደስ መለወጥ አለብን እና ያን ጊዜ ምንድነው ኢኖሰንትሊ አገኘን መንፈስ ቅዱስ እና የዋጥ መንፈስ ቅዱስ ጥምቀቱም በጣም ፓወርፉል ነው በአንድ ጊዜ ቼንጅ ያመጣ ነው ላስቲንግ ቼንጅ ያመጣ በህይወታችን በእውነት አሁን እንግዲህ ከ54 አመት በኋላ ስቲል ያ የእግዚአብሔር መንፈስ ቅዱስ ሥራ በውስጥ እንተናል እና የሚያስገርም ነውና አሁንም ቢሆን ወደዛ ሲምፕሊሲቲ መሄድ አለበት መመለስ አለበት ስጋ እንደው ማያይዘህ እንደው ብታነሳልኝ ደስ የሚል ሌላኛው ፓርት ዶክተር ቤተ መንግስቱ በጣም እንወዳቸው ትልቅ እግዚአብሔር ሰው ናቸውና ግን ለመጀመሪያ ጊዜ መንፈስ ቅዱስ የተሞሉት አንተ ጋር መጣው ነውና እሱን ታሪክ ለምሳሌ ስትተርክልን አንድ የነገርከን ነገር ነበር ምንድነው እሱ ካንተ ትንሽ ራቅ ብሎ እንዲጸልይና አንተ ደግሞ ራቅ ብለህ በራስህ የሆነ ልምድ ነገር ፈልጋል ማለት ቦክቱ ከነበረ ነገር ውሃ ጥምቀቱ ጋር ቀደም ስትነግራን የሆነ ከርግቦቹ ጋር የሆነ የፈለከው ነገር እንዳለ ይስማሃል እንደ አይነት ነገሮች ለምሳሌ ወደ ኋላ ስትሄድ ብዙ ታሪኮች ታገኛለህ በጣም ሞዳቸው አንድ ትልቅ እግዚአብሔር ሰው እንደዚሁ ለሰው ለዴሊቨራንስ ይጸልዩ አጋንንቱ ፈረሴ ነው ልጁ አለና
ኖ አንተ ነህ እንዲሁም እኔ ፈረስ ብለው እንደ ያሉበት አይነት ልምድ በዛን ዘመን ላይ በቀናነት ሆኖ በንጹህ ልቦና አንዳንድ የሚፈጠሩ እንደ አይነት ክስተቶች አሉ። እንደ እንትኖች አሁን ትንሽ ይገናሉ ይመስለኛል። እሳቸው እንዲሁም እናሉ ዛሬ አርገው ቢሆን ኖሮ ፈረሰኛው ተብሎ ብዙ ነገር ይመጣል አሉና፣ ለምንድን ነው እኛ ጋር የሚገነው? ለምንድን ነው ያኔስ ቀናነቱ ስለነበር ነው ወይስ እቺን ብናስተራራ? አዎ ምንድነው መሰለ አሁን በእውነት ለመናገር እንግዲህ እዛ ስህተት አልነበረም ማለት አይደለም። የእውነት ለመናገር በኢኖሰንሲም ባለማወቅም ይሁን እኔ አሁን በመንፈስ ቅዱስ በተሞላው ጊዜ ያው ስሌድ ሆኜ ወድቄ ነበር እና አሁን ከአንድ አመት በኋላ እና አሴቤ ስንሰበሰብ እነ ቤተም አሉ ሌሎችም አሉ እና ያ ኃይል ሲመጣ መውደቅ ያለብኝ ይመስለኝ ነበር እና ወድቃለሁ ከነሱ ጋር። አዎ በቃ ያ ኃይል ሲመጣ ያው ስናገርም በልሳን ባይል ነው እና እነ ቤተ ደግሞ ገና አልተሞሉም ቤተ ማሰቁ ቁመታቸውም እንደሆነ ተቀረጸ ያ ነገር ሊመጣ ነው ይሉና እነሱ ማብረው ይወድቃሉ። እና ያኔ እግዚአብሔር ይመስገን ሶሻል ሚዲያ አልነበረም እንጂ ቢኖር ኖሮ በቃ አልቆልን ነበር። እና በእንደዛ አይነት ነው እንትንሽ ወደ ኋላ ሄደት ብዬ እንትን ብለ አሁን የነ ዶክተር ቤተ የወንድማሳፋ ለመሆን በቅርብ ጊዜ ወደ ጌታ ሄደው የነሱን ታሪክ መቼም ይሄ አሁን የመንፈስ ቅዱስ አሰራር እንደዚህ እየሰፋ ሄደበት መንፈስ ቅዱስ ራሱ የመረጣቸው ስትሬንጅ ሆኑ እንግዳ የሆኑ እንትኖች አሉ። አንደኛ አሁን እንግዲህ ከነሱን ለመገናኘት ምክንያት የሆነ አንድ እብድ ሰው ነበረ ከትምህርት ቤታችን ከኮምፓውንድ ወጣ ብሎ እና ጣሊያን የሰራው ምሽግ አለ እዛ ውስጥ ነበር ያለው እና ጌትሽ እሱን አግኝቶ አንዳንድ ጊዜ ምሳውን እየወሰደ ይሰጠዋል እሱ እና እሱን አየሁና በለምን እንደዚህ ያናደረገም አንዳንድ ጊዜ የአንተን ምሳን በላና የኔን ምሳን እንሰጠዋለን የአንተን ራትን በላና እንደዚህ እንሰጠዋለን ብለን እንትና እና ቀስ እያልኩ ከዛ በኋላ ይህን እብድ ሰውዬ እኔ እኮ እንግዲህ ምን እንደሚባል አላቅም ያኔ እኔ መንፈስ ቅዱስ የወረደብኝ ሰው ስለሆንኩኝ ብጸልይልህ ትፈወሳለህ እሱ ያው እብድ ስለሆነ ዝም ብሎ እንዲሁ ያየኛል። እና እንደዚሁ መጸለይ ጀመርኩና ስጸልይለት በአንድ ጊዜ አይደለም ቀስ እያለ በቃ ኮምፕሊትሊ ተፈውሶ ጌታን ተቀበለ። እና ድሮ በጤንነቱ ጊዜ የሚያውቁት አንድ አባት ነበሩ በመስኮት ዳር ሁልጊዜ በመስኮት በኩል ጧጧት ይጠይቁት ነበርና እንዴት ልትድን ቻልክ ብለው ይጠይቁታልና እዚህ መንፈስ የወረደበት መምራ ማሰልጠኛ አለ እሱ ጸልዮልኝ ነው ይላል። ያው እኔ ነገርኩት ነው ማለት እንግዲህ አው እሳቸው ደግሞ በቃ ልጄ ዳነልኝ ይላሉ። ምክንያቱም ልጃቸው እሱ ታሞ ሉል መኮልን ሆስፒታል ውስጥ ነበር ያለው እና እሱ ከኛ ቀደም ብሎ ከሁለት አመት በፊት ግራጁዌት ያደረገ ነው ሞዴል ስኩል አለ እዛ ዋጠገቡ የሐረር ልጅ ስለሆነ እዛ ያስተምራል። እና ግን ያው እዛ ታሞ እንትን ነበር እና አግብቷል ሙሉ ያለ ሰርግ ነው እንዲሁ ተጋብተው በቃ ትምህርት ቤታችን አዳሪ ትምህርት ቤት ጎን ጋ ነው ያለው እና ልጄ ዳነ ብለው ሄደው እንትን ይሉታል። ከሱ ጋራ ግን የኛ ባች የሆነ ሌላ አብሮ የታመመ ነበር እና እንግዲህ አንድ ክፍል ውስጥ ያኔ 4-5 አልጋ ነው ያለው ሌሊት አንዳንዶቹ በቃ ጣረሞት ይዟቸው ሲጮሁ በቃ እነኚህ ሁለቱ አብረው ተቃቅፎ ሞት ፈርተው ብላው ይጮሃሉ አንዳንድ ሲሞቱ ማለት የቀሩትና ከዛ በኋላ ምን ይሆናል ያው አሴም ትንሻል ይለውና ይወጣል ጌትሽን ያገኝና ከነ ባለቤቱ ይመሰክርለታ ጌታን ይቀበላል። የቤተ ኬዝ ግን ምንድን ነው የደም ካንሰር ስለሆነ አገሩ ይሙታል እንግሊዝ እንትን ነበረ ሐኪም እና ከዛ በኋላ ያው ቤተ ደግሞ በጣም ፖፑላር ነበረ ያኔ ታወቀ ነበረ እና አገሩ እስኪሄድ ድረስ ክሊኒክ ነበረ። እና በመጨረሻ ላይ አሴ ይሄድና ያንን መንፈስ የወረደበትን ሰው አግኝቼዋለሁ ይለዋል። እና እንዴ ታዲያ አምጣልኝ ከመሄዴ በፊት ይጸልይልኝ ይለዋል። እና ከዛ በኋላ ይዞኝ ይሄዳል። ሲሄድ ያቺ ትንሽ ሩም ነች በቃ ፖፑላር ስለሆነ ብዙ ሰዎች እዛሉ እኔ በራፉ አጠገብ ጋር ነበር እንትን ያልኩት። እና ከዛ በኋላ ብዙዎቹ ከሄዱ በኋላ ለምንድን ነው ያንን መንፈስ የወረደበትን ሰው ማታመጣልኝ ከመሄደ በፊት እንዲጸልይልኝ ይለዋል። እና አምጥቼ ላለው አለው እሱ እኮ ነው ይለዋል። እና እኔን ያሳያል እና እኔ እየሰማው ዴ
ይሄ ድሩዬው ሲጋራ የሚያጨሰው ነው ለይ መንፈስ ይወረደበት ይላል ይገርም ነው ያ እና ከዛ በቃ እሱን በቃ እንትናለን ጌታ በሚያስደንቅ ሁኔታ ይነካዋል እና እኔ እንግዲህ ይሄድኩ ጌቴሰማኒ የምትባል ቦታ አለች ምጸልይበት እና እዛ እንትንስል አንድ ቀድማታ እዛው ትምህርት ቤት ኮምፓውንድስ ነው አንድ ቀድማታ ከኋላ ይመጣ ነበር እና ምን ፈለክሏል እኔም እንዳንተ ልጸልይ ነው አለ እና ያኔ እንግዲህ እንደ ያው እንደ መጽሐፍ ቅዱስ አይነት መልስ ለመስጠት እንደላለን አንተ እዚሁን እኔ ፈቀቅ ብዬ እዛ ጸልያለሁ ብዬ ወደ ባህር ዛፎች እንግዲህ እንትኑ አጥሩ ጋር ባህር ዛፎች አሉና እዛ እንትን ቆሜ አንድ ባህር ዛፍ ጋር ጸልያለሁና ስጸልይ ምን ይሆናል እዛ የቆምኩበት ባህር ዛፍ ከላይ በቃ ውይ ያለ ቅጠል ሁሉ ይናወጣል እና ምን ይገርም ሌሎቹ ጸጥ ያሉ ናቸውና ምንድነው ይያልኩስል ዞር ብዬ ሳይ ቤተ በዛ ቆመቱ ጁን ዘርግቶ ማንንም ሳይጸልይለት በልሳን ይናገራል እና በቃ መንፈስ ቅዱስ ከዛ በኋላ ምን ልንገር እንግዲህ አሴ ቤት እንትናል ኃይለኛ ሪቫይቫል ተነሳ በእውነት ለመናገር ከሆነ የመጀመሪያው ጴንጤቆስቴ በኢትዮጵያ ወሬች የተጀመረ ማለት ነው ቤተክርስቲያን አሴ ቤት ነው ምክንያቱም የዋ ጥምቀቱን ወሰድ የጌታ ነው አዎ እና አጋንንት ይወጡ ነበር ነፍሳት ይድኑ ነበር መንፈስ ቅዱስ ይሞሉ ነበር ያ ነው እንግዲህ ከዛ እንደ በእንደዛ አይነት መንገድ ነውና ያው ማለት ከዛ ሪቫይቫል ጀምሮ እንግዲህ ምድሪቷ ናት የታረሰችው እና በጣም ትልቅ ታይም የነበረ ነው መጽሐፍ ላይ ካገኘዋቸው ነገሮች አንዳንዶቹን ተቀስ ተቀስ ያርግ እንድንጫወት ፈልጋለሁ ሞር ብዙዎች እንዲያነቡት እየጋበዘን ለምሳሌ ኦሎምፒያ ጋር ከጋሽዳኒ ጋር የነበራችሁን ታይም ብናነሳ ደስ ይለኛል ለምን ብዙዎች አሁን ያለውን የእንቅስቃሴ እናንተ ከነበራችሁበት ታይም ጋር አያይዞ ያወራዋል ኤምኬሲ ላይ ሐዋርያው ዳንኤልና አንተ አብራችሁ ታገለግሉበት የነበረው ሞመንት ያን ታይም እስቲ ትንሽ እንጫወት ያው እሺ ትንሽ ወደ ኋላ ልውሰድህና ምንድነው መሰለ ያው ሙሉ ወንጌል እኔ ሙሉ ጊዜ አገልጋይ ነበርኩኝ ዳኒ ደግሞ ያን ጊዜ ያው ተማሪም ሆኖ እየመጣ ሁሉ ጊዜ እዛ ቻፕሉስ ይጸልያል እና ጧጧትም እኔ አገኘዋለሁ ያለውና በቃ በጣም እንዋደድ እኔ ወደ ክፍለ ሀገር ሲሄድ እንባውን እንትን አይልም በቃ ያለቅሳል እስከ መጣ ድረስ እኔ ደግሞ ብዙ ኤክስፕሬሲቭ አይደለሁምና በጣም በጣም ጓደኛሞች ነበርና በኋላ አንድ ቀን ምን ይሆናል መሰለ ሁለታችን ብቻ ነን እና መጥቶ ዛ ፑልፒቱ አጠገብ ጋር እንግዲህ እኔም ወንድም ኃይሌም እዛው ቻፕልስት ነው የምንኖረው መኖሪያችን እዛው ነው እና እና ያለኝና እስቲ እዚህ ተንበርከክ አለኝ በኋላ ተንበርክኬ ጸልይ ብሎ ትንቢት ይናገራል የዛሬ 7 አመት እግዚአብሔር ይችን ምድር በልዩ መንገድ ጋብዘ እንትን ጎበኛታለሁ እና ሁለታቸው አብራቸው ታገለግሉኛላችሁ እና ያን ጊዜ እንግዲህ ያው በአንዳንዱ ነገር የጥያቄ መልከት ነውና በልሂድ ወደ ቤት አልኩት ግን ሙሉ ጊዜ አገልግሎት የሚባል ነገር እንትና አንተ ትምርት መጨረስ አለብህ ብዬ በቃ እንትን አልኩኔ ነገሩ እነትም አልመሰለኝምና የበቃ ወይ አገልግሎትኛ ደሞ ምን ከፍለውን ዋጋ እናቃለን በብዙ ኤሪያና ትምርትን ጨርስ ምናምን እለዋለሁኝ ከዛ በኋላ እንለያያለን እና ምን ይሆናል መሰለ እኔ ወደ ስዊድን እሄዳለሁ እሱም ደግሞ ወደ እንግሊዝ ሀገር ኤሊም ይሄዳል ከዛ በኋላ እኔም ከስዊድን ስመለስ እሱም ከኤሊም ተመልሶ እንገናኛለና መሰረተ ክርስቶስ አገልጋይ እንዲሆን ጠርተውት ነበር እና ከዛ በኋላ ምን ይሆናል መሰለ ከተወሰነ ጊዜ በኋላ መካነ ኢየሱስ ይጠሩታል አገልግል ብለው ከሌላ አገልጋይ ጋር እና ተንበርክኮ ሲጸልይ ያ የዛሬ 7 አመት የነገርኩን የሚጀምርበት ጊዜ ነውና ከዘለቀ ጋር አገልግል ይለዋል ጌታ እና ሄዶ ይነግራቸዋል እኔ ከነገሌ ጋራ ነው ምንም ችግር የለም ይላሉ ከዛ በኋላ እንትናል አይ ቲንክ ማክሰኞ ቀን ይመስለኛል እንትን ያልነው ጥቂት ሰዎች ናቸው የነበሩት ሮብ ቀንም ጥቂት ሰዎች ሐሙስ ለታ በቃ አንዳንድ ነገሮች መናገር ጀመረ እዛ አርብ ለታ በፊታችን ፓስተር ዳንኤል ተለወጠ በፊታችን እና ምን ሆነ እንግዲህ ያኔ የደርግ ጊዜ ነው በጣም ኃይለኛ ብቻ ሰዎች መጡል እና በቃ መጥራት ይጀምራል አንደኛ አንድ እሱ እንደዛ ከመአረጉ በፊት ኦነስትሊ ሊንገሪ ልክ በቃ ወደዛ የጸጋ ስጦታው ሊገባ ሲል አንድ ነገር ይመጣና ረብ ብሎ
በሙሉ እዚህ ያለውን ህዝብ አንደር ኮንትሮል ያደርጋል። ህፃን ልጅ እንኳን አያለቅስም። የሚገርም ነገር ነው። እና ሁሉ ነገር በመንፈስ ቅዱስ ኮንትሮል ውስጥ ይሆን እና በእግዚአብሔር ክብር ውስጥ ነው የምንገባ ሁላችንም። እኔ ነበርኩ ደግሞ እንትን የምለው አንዳንዶቹ እንዲመሰክሩ በቃ በጣም ሲሪየስ በሆን በምን ተንተን አንቺ አትመሰክሪም ከዶክተር እንትን ካላመጣሽ በስተቀር ምናምን እያል እንደዛ እንትን እንላለን። እና ከዛ በኋላ ምን ልንገርህ የሚድኑት ሰዎች ኮምፕሊትሊ ይለወጣል። አሁን እነ ሙሉቀን ብዙ ሆስቴሶች ያ ሁሉ ከዓለም መውጣት የማይችሉ ሰዎች ሁሉ የወጡበት ነው። ዳት ወዝ እውነተኛ ሪቫይቫል ነበር። አንደኛ ህዝቡ ላይ ዘለቄታ ያለው ለውጥ ነው የሚያመጣው። እና ማንም ፓስተር ዳንኤልን የሚያየለም ምንም ነገር የሚል የለም። በቃ ከዛ ይጠራል ነገሮች። እንግዲህ በአይኖቻችን ፊት ነው ሽባዎች የሚዘሉት የነበሩ። በተለይ ሃይማኖት የምትባለው ይሄ አንድ እግሯ እንዲህ የተጣመመ ነው እንደዚህ። እና አንድ እውነት ለመናገር ሁለት ሶስት ደቂቃ ነው የሚፈጅ አንድ እርምጃ እንዴት ለመሄድ። እና በቃ በአይናችን ፊት ነው ጌታ የተረተራት። እና የሚያስገርሙ ተአምራቶች ናቸው። እና ያ የሚያስገርም እንግዲህ ሁለት ዓመት ተኩል ወይ ሶስት ዓመትም አልሞላ ያ ሪቫይቫል ግን ከሰሜን እስከ ደቡብ ከምስራቅ ከኤርትራ ድረስ ሁሉ ይመጡ ነበር ያን እንትን ነበር። እና የሚያስገርም ቪዚቴሽን አመጣ። እና የመጣበትን ፐርፐስ ነበረው። ምክንያቱም እግዚአብሔር በቃችሁ ሲል በአንድ ጊዜ በጳጉሜና በመስከረም ውስጥ እግዚአብሔር ከኢትዮጵያ ምድር አወጣን። እና ከዛ በኋላ ቤተ ክርስቲያን ትልቅ ስደት ውስጥ ገባች። እና ያ ምንድን ነው አዘጋጅቶ ነበር የክርስቶስን አካል ሪቫይቫል። እና እውነተኛ ሪቫይቫል ሲመጣ ዘለቄታ ያለው ለውጥ በሰዎች ህይወት ውስጥ ያመጣል። ይሄ እውነተኛ ሰማያዊ ይሄ ብል የሆነው ዘለቄታ ያለ ለውጥ ያመጣል። እና እንትንላል እኔ እንደነገርኩ ፓስተር ዳንኤል እንዲህ የሚታይ አልነበረም። ምክንያቱም ያ ነገር ሲመጣ ኮምፕሊትሊ ይለወጣል ኮምፕሊትሊ። እና ያ አንድ ፌዝ ነው። ከመጀመሪያው ሪቫይቫል ደግሞ ቤተ ክርስቲያንን ለስደት ያዘጋጃት ዘመን ነበር። ብዙዎች እኮ እንትን አሉ፣ ብዙዎችም ዋጋ ከፈሉ በህይወታቸው። ከዛ በኋላ ግን አሁን ካለው እንቅስቃሴ ጋር፣ በምድራችን ካሉ እንቅስቃሴዎች ጋር እንዴት ታየዋለህ? ምልህ ያ አይነት ቪዚቴሽን ያለን ይመስልሃል ወይስ? እኔ ኦነስትሊ በእውነት ለመናገር እንግዲህ ከዛ ጋር ኮምፔር ሳደርገው እንደዛ አይነት ለውጥ የሚያመጣ ላስቲንግ ለውጥ የሚያመጣ ቪዚቴሽን አለ ለማለት በጣም ይከብደኛል። በእውነት ነው ለመና እግዚአብሔር መቼም ይሰራል በሰዎች ህይወት ውስጥ። ግን በአሁኑ የአሁኑን ሳይሆን ሞር ሴንሴሽናል የሆነ ነገር ሰው ተኮር የሆነ ክርስቶስን ግሎሪፋይ የሚያደርግ አይደለም፣ በክርስቶስ ላይ ያነጣጠረ አይደለም፣ ሰው ተኮር የሆነ እንትን ነው። ደግሞ አንድ ነገር በእውነት ለመናገር መንፈስ ቅዱስ የመጣበት ዋናው ፐርፐሱ እኔንም ያከብረኛል ይላል አለ አይደለም። በአገልግሎታችን ላይ ኢየሱስ ብሩህ ሆኖ ጉልህ ሆኖ ካልታየ በስተቀር ከየት ነው ያ እንደዚህ አይነት ነገር የሚመጣው? እኔ አሁን ስለ ራሴ ጌታ እንደዚህ እየተጠቀመብኝ ነው እንደዚህ እያደረግኩ ነው ብዬ በእኔ ላይ የሚያተኩር አገልግሎት ሳይል ያ መንፈስ ከየት ነው የሚመጣው? ምክንያቱም መንፈስ ቅዱስ ኢየሱስን ብቻ ያከብራል። ለሌላ ፐርፐሱ ያ ነው። ሌላው ቀርቶ እግዚአብሔር አብም እኮ ምንድን ነው እሱ ልጁ እንዲከብርለት ነው የሚፈልገው። በእርሱ ደስ የሚለኝ የምወደው ልጅ እርሱ ነው፣ እርሱን ስሙት ይላል። እና ሐዋርያው ጳውሎስ ሁሉ እግዚአብሔር አብ ልጁን በእኔ ሊገልጽ በወደደ ጊዜ ይላል። አይ እንዲገለጽ የሚፈልገው እግዚአብሔር ያ እና ወጥተውም ክርስቶስን ሰበኩ ነው። የአሁኑ ትንሽ የሚያስፈራኝ ጌታ ኢየሱስ ማዕከላዊ ስፍራ የያዘ አይደለም። እና የቃሉም ደግሞ አስተምሮ ሪሊ በጣም ጠባብነት ያለው ነው። እና ስለዚህ በሙሉ ልብ ለመናገር ያቅተኛል። እኛ መቼም መሰረታችን ፓተርናችንም አዲስ ኪዳን ነው እና ያንን ተከትለን ነው የምንሄደው። እና በሙሉ ልብ መናገር ያቅተኛል። እግዚአብሔር አይሰራም ማለት አይደለም፣ ግን ልዩ የሆነው የእግዚአብሔር መጎብኘት የሚመጣ ይመስለኛል በቅርብ ጊዜ። ከእሱ ጋር አያይዤ ሌላ ብጨምርልህ ደስ የሚለኝ ነገር አለ። እናንተ በነበራችሁ እናንተ እንግዲህ በዚህ እንቅስቃሴዎች በነበራችሁበት ታይም ላይ ቅድምም አንስቼዋለሁ እና ጥልቅ የሆነ የመጽሐፍ ቅዱስ እውቀቶች አልነበሩም። መረዳቶች የመለቀቅ ነገር፣ ትምህርቶች ቶሎ ቶሎ የማግኘት ነገርም አልነበረም። አሁን ኮሌጆች በዝተዋል፣ ስነ መለኮት ኮሌጁም ብዙ አለ፣ መምህራኖችም በዝተዋል፣ የቃሉ መገለጥም ደግሞ እለት እለት እየበዛ ነው።
በአግራችንም ከሌላ ማገር ያሉት ለማግኘት ቴክኖሎጂውም እድል እየፈጠረልን ነውና ብዙ የቃል መገለጥ ያለ ይመስለኛል። የኃይል አገልግሎት ጋር ስትመለከት ግን እናንተ ከነበራችሁት ጋር ሲነጻጸር አሁን እንዴት አይነት እንቅስቃሴዎች አሉ ለማለት ያስቸግራል። በመንፈስ ቅዱስ የሚሞሉ ሰዎች አሉነት ነው፣ በልሳን የሚጸሉ ሰዎች አሉነት ነው። ነገር ግን ይሄንን የኃይል አገልግሎት ተጠቅሞ ለምሳሌ የፎስ የነጻ ማውጣት ሙታንን ማስነሳት ለምሳሌ አንተ መጽሐፍ ውስጥ ያየዋቸው ወይ ተለያዩ ሚራክሎች አሉ። እነዛን የማይት ነገር አሁን እየቀነሰ ነውና why that እንግዲህ ምንድነው መሰለ አሁን ወደ እንትልበልና አሁን ምንድነው እኛ እንግዲህ ሌላ የውጭ መጽሐፍ ብዙ ባይኖረንም በእግዚአብሔርን ቃል እንተላለን እና ያን ጊዜ revelation knowledge የለም ማለት አይደለም። መንፈስ ቅዱስ በተለይ አሁን ዶክተር ቤተን ብትወስድ አሰፋል በሪቬሌሽን ነበር እግዚአብሔርን ቃል የሚሰብኩት በጣም እንትን። ግን እንዳሁኑ አይነት እንግዲህ ምንድነው እሱ የእግዚአብሔር ቃል መቼም ከዘመን ወደ ዘመን ለወቅቱ ለሰዓቱ የሚሆነውን እውነት የሚገልጽበት ጊዜ አለ፣ አንቬል ያደርጋል። ልክ ያው መቼም የጨለማ ስልጣናትም ያው የሚሰሩበት ዘመን አለ አይደለም? ያንን ቀደም ብሎ የሚመታ የቃሉ መገለጥ አንዳንድ እውነቶች ይገልጻል። እና ያን ጊዜ እንግዲህ ምንድነው ሪሊ ያለን እንትን የእግዚአብሔር ቃል ብቻ ነው። በእግዚአብሔር ቃል ላይ እንትን ላለንና ብዙ ነገር ለመንፈስ ቅዱስ የሚመች ነበር። ምክንያቱም ሌሎች አስተምሮች አልነበሩንም በእውነት ለመናገርና ያው የእግዚአብሔር ቃል ነው። ለመንፈስ ቅዱስ ደግሞ መሳሪያው አሚኒሽኑ የዘላለም የእግዚአብሔር ቃል ነውና ሰዎች በቃ ጌታን ሲቀበሉ ላስቲንግ የሆነ ለውጥ ነው። በመንፈስ ቅዱስ ሲሞሉ ዘለቀት ያለው ለውጥ ነው እንጂ እንደው ጊዜያዊ አይደለም። እና እሱ ነው እንግዲህ አሁን እንዳልከው ምንድነው ብዙ የቃሉ ዕውቀት አለ፣ ብዙ ቴዎሎጂ ባይብል ኮሌጅ ሴሚናሪ ጥሩ ነው። እኔ መቼም ያው እኔ ራሴ ሄጄበታለሁ። ግን አንድ ነገር ልንገር፣ ሴሚናሪ መሄድ ነው ይላሉ አንዳንዶች ሲናገሩ። ምክንያቱም ብዙ የእግዚአብሔርን ነገር ብዙዎች የሳቱበት አሁን ዌስተርን ካንትሪስ በሙሉ ብዙዎች እንትን እያሉ ነው አለ አይደለም? ምክንያቱም ከሴሚናሪ የሚወጡ ሰዎች ናቸው። እና ምንድነው የሴሚናሪ እንትን አሁን ቴዎሎጂ ነው የሚማሩ። ቴዎሎጂ ማለት ስለ እግዚአብሔር ዕውቀት ማለት ነው። ስለ እግዚአብሔር ዕውቀት እና አእምሮን የሚያዳብር ነው ይሄ ዕውቀት፣ ሪሊ አእምሮን የሚያዳብር እና እነዚህ ሰዎች ሲያስተምሩ ሲሰብኩ አፒል ያደርጋል ለአእምሮ። እኛ ግን ምንድነው መሰለ ይሄንን የዘላለም አምላክ በመንፈስ ቅዱስ ሪቬሌሽን ነው የምናውቀው እንጂ ስለ እግዚአብሔር ዕውቀት ሳይሆን አንተ እውነተኛ የሆንከውን አምላክ ማወቅ የላከው ልጅ ኢየሱስ ክርስቶስን ማወቅ ይሄ ዕውቀት በጌታ ፊት በእግዚአብሔር ክብር መገኘት ውስጥ በመንፈስ ቅዱስ በእግዚአብሔር ቃል እንትን ስንል የሚመጣው ዕውቀት ነው። መንፈስ ቅዱስ ነው አንቬል የሚያደርገው ሬቪል የሚያደርግልን። ይሄ ዕውቀት በውስጣችን ሲኖር ለሰዎች ሚኒስተር የምናደርገው ቴዎሎጂ ሳይሆን ዶክትሪን ሳይሆን ላይፍ ነው፣ የክርስቶስን ላይፍ ነው። ለውጥ የሚያመጣው ያ ነው። እና ስለዚህ የአእምሮ ዕውቀት ሊኖር ይችላል፣ ግን በመንፈስ ቅዱስ ሲዝንድ ካልሆነ መንፈስ ቅዱስ ራሱ ደራሲው የእግዚአብሔር መንፈስ ነው። እሱ ካልገለጸልን ሬቪል ካላደረገልን በዛ ብቻ ዕውቀት አደገኛ ነገር ነው። ዕውቀት ሁልጊዜ ያስታበያል። እና ስለዚህ ምንድን ነው እንትኑን ኢሴንሱን ያጣል፣ ፓወሩን ያጣል። እና የእግዚአብሔር ቃል በመንፈስ ቅዱስ መገለጥ የሚመጣው ሁልጊዜ ዘለቄታ ያለውን ታምራዊ ስራ ይሰራል። እና ልዩነቱ እዛ ይመስለኛል። እንዳልከው ብዙ ዕውቀት በስቷል፣ ግን አንዳንዱ የአእምሮ ዕውቀት ሆኖ ቀርቷል። እና ይሄን በምልበት ጊዜ ሲስተማቲክ ቴዎሎጂ ማጥናት እንትና እነዚህ የጻፉትም ሰዎች ሲስተማቲክ ቴዎሎጂ እነሱም ሰዎች ናቸው፣ በሪቬሌሽን አይደለም የነሱ ዕውቀት። አሁን አንድ በርኮፍ የሚባል አለ ሲስተማቲክ ቴዎሎጂ የጻፈ ነው። ዳይኮቶሚ ነው የሚለው የሚያምነው ምንድነው ስለ ነፍስና ስጋ ነው ያለው ብሎ መንፈስ ነፍስ ጋር እንዳለ አያምንም። ያንን እምነቱን እንትን ለማለት ብዙውን የእግዚአብሔርን ቃል እንትን ይላል። መንፈሳችሁም ነፍሳችሁም ጋር ምክንያቱም they are human beings ሰዎች ናቸው እና እነሱ የሚያምኑበትን ነገር መጽሐፍ ቅዱስን አጣመውም ቢሆን ምንም ብለውም ቢሆን የእነሱን የሚያምኑበትን ነገር ሰፖርት እንዲያደርግላቸው ነው የሚፈልጉት። እና ስለዚህ ለምንድን ነው ወደ እግዚአብሔር ቃል ማንሄደው? አለ አይደለም ደራሲው አለን
መጽሐፍ ቅዱስ የደረሰው መስ እና ያ የእውነት መንፈስ ወደ እውነት ሁሉ ይመራቸዋል ይላል ጌታ ሲናገርና ጥሩ ነው ላንዳንድ ዕውቀት ይረዳል ሴሚናሪ ሳይሆን እንዶ ጥሩ በመንፈስ ቅዱስ ኦን ፋየር የሆነ ባቢል ኮሌጅ መሄዱ ጥሩ ነው እና እንግዲህ ያ ይመስለኛል እንደ ድሮ አይነት አለ አይደለም ይሄ የሚያስደንቁ ታንጀብል የሆኑ ታምራቶችን እና ዘለቀታ ያለውን ለውጥ በሰዎች ህይወት ውስጥ ማናየው በዛ ምክንያት ይመስላል ምክንያቱም ለሰዎችኛ እንዳልኩ ምንድነው ሐዋርያ ጳውሎስ ሲናገር ሞቱ በእኛ ይሰራል ይላል አለ አይደለም ህይወቱ ደግሞ በእናንተ ይሰራል ለሰዎች ሚኒስተር ምናደርገው ይሄን የሚያስደንቅ ሚራክል ሲሆን የክርስቶስን ህይወት ነው አንድ ጊዜ ዶክተር ማሙሻ ፋንታ በጣም ይደንቅ ደስ የሚል የተናገረው ንግግር አለ እኛ እንደ አክሱም እና እንደ ላሊበላ ሀውልቶች አይደለንም ሰዎች የመጡ ተመልክተውን የሚደነቁብን አይደለንም ህይወትንም እንሰጥ ሰዎች ነን ብሎ ነበርና አሁን ስትነግረኝ ወደ ልቤ ስለመጣ ነውና ሰዎች አስተማሪዎች ማረግ ያለባቸው ሰው ለሰዎች ህይወት መስጠት እንጂ ለመደነቅ እነሱ ጋር ለመደነቅና ኦ ገሌ ጥሩ እኮ አስተማሪ ነው ገሌ ጥሩ አገልጋይ ነው ገሌ ጥሩ ነብይ ነው ገሌ ጥሩ ሐዋርያ ነው ለባል ሳይሆን ነገር ግን አልፎ ለሰዎች ህይወት በመስጠት ውስጥ ማለፍ አለባቸው ይመስለኛል እውነት ነው አሁን ቀድም እንዳልኩ ሞቱ በሚልበት ጊዜ እኮ ምን መሰለ ሞት እኮ ሃሌሉያ ይላል ምን ንቀበለው ፔንፉል ነው ማንንም ሊከተለኝ የሚወድ ቢኖር ይላል አንደኛ ራሱን ይካድ ሁለተኛ መስቀሉንም ተሸክሞ ለተ ምንድነው መስቀል እምሞትበት እኮ ነው it's painful ለራሴ ክብር ሞታለው ለራሴ ዝና ሞታለው ለምንም ለማንኛው ለፈቃዴ ሞታለው እርሱ እንጂ እኔ አይደለሁም ምኖርበውስ እስከምልበት ጊዜ ድረስ እንደዛ ነውና ያ ከሆነ ምን ይሆናል መሰለ ይው መንፈስ ቅዱስ የክርስቶስን ህይወት ከኛ ውስጥ አውጥቶ ለሌሎች እንዲፈስ የማድረግ ይቀላል መንገድ ይሆንለታል ማለት ነውና ያ ነውና እንግዲህ አሁን ያሆኑ ነገር በጣም የሚያስፈራው ምንድነው እኔ የእውነት ለመናገር አሁን ሳይ አንዳንዱንትን ሪሊ የተቀዱ ናቸው ላለው በተለይ ከምዕራብ አፍሪካና ያገር ይሄ ከደቡብ አንድ ጊዜ መጥቶ ዝህንትን ያለው አንዳንዶቹ የእውነት ለንገርኛ አሁን ባክግራውንዳችን ኦርቶዶክስ ነው አይደለም ሞሩር ሌስ አለ አይደለም የክርስቲና ጠጋ ምን ነው ወደዛ ጠጋ አው ጠጋ ምን ላለ አሁን ወደ ምዕራብ ከሄድክ ግን ምንድነውሱ የነሱ እንትናቸው ዊች ዶክተርስ ነው እንዳውም ክርስቲና የኮሎኒያሊስቶች እንትን ይያሉ ነውና ያ ነገር ገና አልጠፋም እና ስለዚህ አገልጋዩ ሁሉ የእግዚአብሔር አገልጋይ አሁንኛ ሰርቫንት ሊደርስ ሆኖ ነው ያለን አለ አይደለም የሚመለ ለኩ ሆነዋል እና which is በጣም አደገኛ ነገር ነው በጣም አደገኛ ነው እና ስለዚህ በጣም በጣም ጥንቃቄ ማድረግ ያስፈልገናልና ይሄ በተለይ ከውጭ የሚቀዳው ነገር ላይ ጥንቃቄ እዴ በጣም በጣም መጠንቀቅ ምክንያቱም አንደኛ ምን መሰለም ይሄ የምንኖርበት ዘመን ሐዋርያ ጳውሎስ ይናገራል የሚያስቱ መናፍስትና ያጋንንትን ትምህርት እየተከተሉ እምነትን ይከዳሉ ይላል ክርስቲያኖች እኮ ነው እና ስለዚህ አሁን ብዙ የእንትን የጠላት አሰራርም ሊገባ ይችላል እንደዚህ ከዚሁ ጋር ተያይዞ አንድ ላይ ያ ወደ አንተ ትንሽ ድመለስ ወደ ሙሎንጌል እሺ ያው ሙሎንጌል መስራሾች መካከል ከነበሩት ፋዘርስ መካከል አንዱ አንተ ነህና ላነሳል የፈለኩት ምንድነው እናንተ ሙሉ ጊዜያችሁንም የመጀመሪያ የሰጣችሁ አገልግሎት ናችሁ የሚሰፈረው የነበረው ቀለብ ራሱ ደስ ይላል አንዳንዱ ቁጥር በአሁን ዘመን ለሚያነብሰው ትንሽ አስቸጋሪ ይመስለኛል እና ላነሳል የፈለኩት ነው ትንሽ ፈገግ እንድንልብዬ ነውና ያኔ አንዳንድ ነገሮች ስትሪክት ነበሩ ለምሳሌ ቲያትር መመልከት እግር ኳስ መመልከት እንደዚህ አይነት አሁን እንደውም መጋቢዎች የሚመርጡት የራሳቸው እግር ኳስ ክለብ አለ እኔ እገሌ ደስ ይለኛል እገሌን ወደዋለሁ የእገሌን ጨዋታ ባይ ደስ ይለኛል ይላል ያኔ እንዲህ አይነት ነገሮች ስትሪክት ነበሩና እንደውም ደሞዝ እስከ ማስቀነስ የደረሰበት እስቲ ትንሽ ልክ ነው እንግዲህ ያው ሰባታችን ነበር ያው ሶስታችን አሴም ቤተም እኔም ካረር የመጣናለሁ እና ከቀሩት ከዚህና አንድ ካዋሳ አለና የመጀመሪያዎቹ ሰባት እኛ ነበርና በኋላ ያው ወንድም ኃይሌ ወደ ጌታ ሄደው ተጨመረ ስምንተኛ ሆነ የመጀመሪያዎቹ የሙሉ ወንጌል የመጀመሪያ ሙሉ ጊዜ አገልጋይ ወንድም ኃይሌ ከዛ አሴ እና እኔ ሶስታችን ነን የመጀመሪያው ሙሉ ጊዜ አገልጋይና
እንግዲህ ያን ጊዜ አሜሪካን ሚሽን እናስተምር ነበር ቤተም እኔም አሴም እናስተምር ነበርና ያኔ 350 ብር ይሰጠን ነበር ያን ጊዜ ቁጥር ነው በጣም እንዴ ያው የአሜሪካን ሚሽን ስለሆነ ነው እሱ አሜሪካን ሚሽን ስለሆነ ነው እና 50 ኪሎ ጤፍ 14 15 ብር ነው የምትገዛው እና ቆዳ መልስ እስክርቱ ቢባክ በጉድ ኦል ዴይስ እና እንደዛ አይነት ነበርና ቮክስዋገን መግዛት ይችላል በእንደዛ አይነት እንትን ያው ጌታ ሲጠራን ያንተን ወጣና አሴም እኔም እና ያው ሙሉ ወንጌል 50 ብር እንሰጣቸዋለን የእውነትኛ ስንወጣ ግን ገንዘብ አንፈልግም በቃ ጌታን ተማምነን ብለው ነበር 50 ብር እንሰጣቸዋለን አሉ እና እንግዲህ ከ7 የ7ታችን አሁን 8ኛ እንትን ወንድ ማይሌ ተጨምሯል ከማከላችን እንግዲህ በየሁለት አመቱ ሊደር ኤልደር ይመረጣል ቼርማን የሆነ ማለት ነው እና እንት ሲል አሁን ቤተ ይደርሰዋል እና ቤተ ሲደርሰው አሁን እነዚህ ወንድሞች እንግዲህ ደሞዛቸውን ተተው ምን ብለው እንትን ያሉናቸውና ለምንድን ነው አሁን ቤተ ክርስቲያኑ ትንሽ ገንዘብ አላት ይጨመርላቸው እና ብሎ ያንን ሐሳብ ሲያቀርብ ወጥዋሉንኛን ያው ሶስታችንም ወጣን ያው እንግዲህ እዛው እንትን ነው ቻፕል ውስጥ ነው ምን ኖረው ነው ወንድም ኃይሌም ግን አሴ ደግሞ ጉለሌ ነው የሚኖረውና ውሳኔ እስኪደረግ ድረስ እዛው ንቆይ ተብሎ ሌሊቱን ሁሉ በቃ እስከ ንጋቱ 9 ሰዓት ድረስ እንደዚህ አው ስብሰባውና ያው ትንሽ ገንዘብ ለማስጨመር ማለት ነው አሴም አሁን ባስ የለም የሚወስደው እዛው ከኛ ጋር ነው እንግዲህ አው እና ከዛ በኋላ ያው ወጡ መጨረሻ ላይ اسماعيل ያረጉ በቃ እንኳን ደስ ያላችሁ አሉን እና እንኳን ደስ ያላችሁ ደሞዝ ጨምረናላችኋል አሉ አንተና ወንድም ኃይሌ እዚ ስለምትሆኑሩ 25 ብር ጨምረናላችኋል ከ50 75 ሆኗል አሉ ወንድም አሴ ግን በተሰብ ልጆች ስላሉት 100 ብር አድርገንለታል አሉ እኛም እንደው አይ አይገባም ነበር ካላችሁ ምን እንላለን እንግዲህ እንወስዳለን ብለን እንትናል እና ምን ይሆናል እንግዲህ ያን ጊዜ ነው እኔ ተዝ እንደሚለኝ ቤተ እሁድ ከሰዓት በኋላ ላይ ስታዲየም ገብቶ ኳስ ጨዋታ ያያል እና ያኔ እንግዲህ ያ መቼም ይቅርታ የሌለው ኃጢአት ባይባልም በጣም የቀረበ ነው ለዛ በጣም የቀረበ ነው እና ይሄ እንግዲህ ጆሮአቸው ይገባል ሽማግሌዎች ኢሚዲየት ስብሰባ ይደረጋል እና ምንድነው ቤተንተን አንዳንዶቹ ከቸርች ኤክስ ኮሙኒኬት እናርገዋሉ ይገርም ነው እንግዲህ እግር ኳስ በመልከታው እና አንዳንዶች አይ እንደው መቼም ከልቡ ንስሐ ቢገባ እግዚአብሔር ይቅር ሳይለው አይቀርም ይሄንን ኃጢያትና ምንድነው እንደዛም ባንኔድ ከሽምግልና እናውርደው ተብሎ እንደዛ አደረጉ የሚከተለው አጀንዳ የኛ ነበር አው እነዚህ ወንጌላውያን ከ50 75 ከ75 መቶ ብንስናደርግ ጥጋባቸው ማይቻል ብለው አንድ ወርም አልበላናት ተመለሰ 50 50 ብራች ይገባል በጣም ይገርማል ማለት በቀናነትና ነገሮችን በቃ በራስ የማየት ነገር ይመስለኛል ማለት ምንድነው መሰለ ያው እንግዲህ ባክግራውንድ ይሄ የሪሊጂየስ እንትንም ባክግራውንድ አለንና ሪሊ የመንፈስ ቅዱስ የጸጋ ነገርም አልገባንም በእውነት ለማናገርና ያ በቃ ለእግዚአብሔር በቀና መንገድ መልካም ያደረግን እየመሰለን ነው ግን ያው ትንሽ የሚጎዳ ነበር ወደ አሜሪካ ትንሽ ላስጠጋህ ነው ያው ብዙ ስለሚተርክ መጽሐፍ እንግዲህ ትንሽ ትንሹን ነው ምናነሳለ ነው አሜሪካን ሀገር ለምሳሌ የኤርትራውያን ቤተክርስቲያን ጅማሬ አንተ ይመስለኛል የጀመርከው እንዴት ነበር ያኔ መጀመሪያ ስዊድን ነበርኩኝ እና ከስዊድን አሜሪካ ሀገር ሄድን እኔም ባለቤቴም በ1984 ዓመተ ምህረት ፌብሩዋሪ ላይ ነው በፈረንጆች አቆጣጠር ማለት ነው እና የመጀመሪያውን የዳላስን ቤተክርስቲያን የመሰረት ነው አምስት ሆነን እኔ ባለቤቴ ተቆጣጠር ቁጥራን ማለት ነው ይገርም እና እንደዛ እንትናል አሁን ዛሬ እንግዲህ አሁን በቅርብ ጊዜ በአሜሪካ ሀገር ዳላርጀስት ሆነ የቀሩትን ሁሉ ሰርፓስ አደረገ ወደ 1700 አሁን ትልቅ ቸርች ገዛው በቅርብ ቀን እና በጣም ሰርፓስ አደረገና እንትናል እና ከዛ እንግዲህ ያው የመጀመሪያው እሱ ነበረ ከዛ በኋላ አንድ ጊዜ ስጸልይ ያው ተዘ መጻፌ ላይ እንትም ኤርትራውን ቸርች እንድከፍት እንትናለኝ እና ለጌታ ነገርኩት እኔ ቆቋንቋውን አላውቅም ማለኝ ያው ጌታ ደሞ ምንም ግን ያው ነገሮችን ኦርኬስትሬት አደረገና በቃ እንትና የመጀመሪያውን ዳላስ የመጀመሪያውን ኤርትራን ቤተክርስቲያን ከዛ በኋላ የሚቀጥለውንም ወዲያውኑ የሁስተን ቤተክርስቲያን እንትናል ከዛው አብሮ እንትን ያለ ነውና አሁን ዛሬ እነሱ አንደኛ የዳላሱ አይ ቲንክ ወደ 4.5 ሚሊዮን የሚያወጣ እንትን ፋሲሊቲ ቸርች የነበረ
ሰዎቹ ያው ያረጁ ስለሄዱ በ500000 ሸጡላቸው። በጣም ትልቅ እንትን ነው። አሁን እዛ ውስጥ ነው የሚሰበሰው። በጣም የሚያስገርም ነገር ነውና እንትን ይሄን የምርቃቱ ጊዜ እኔና ባለቤቴን ኦነራሪ ጋስት አርገው እንትን ብለው ነበርና ኢት ኢዝ በጣም በጣም አሜዚንግ ነበር። ምንድነው አሜዚ ያስደነቀኝ አንድ ከሜዳ በቃ አንድ አይኑ የጠፋ ነው እጁ የቆሰለ ነው ምን ብሎ ያው ምስክርነት ሰጥተው እኔም ተነስቼ እንዴት ጌታ እንደዚህ እንዳዘዘኝ መጥቶ አቅፎኝ እርሶ ብሩክ ሰው ነዎት ብሩክ ተባረኩ እና ይኸው እርሶ በከፈቱት እንትን እኛም እዚህ መተን ወንጌልን ሰምተን ኢየሱስን ተቀበልናል። እኔ እንደውም ኤርትራ ቸርች አይባል እዚህ መጥቶ አማራውም ኦሮሞውም ጌታን ይቀበል ብዬ ተቃውሚያቸው ነበር አለና ኢትወርዝ ምክንያቱም ያንን ስንከፍት በጣም ኃይለኛ ውጊያ ነበረን። የእውነት ሰዎች መጥተው እኔንም ባለቤቴ ሊደበድቡ የተነሱበት ጊዜ ነው። በአሜሪካ ሀገር ካንማች እንዴት ኤርትራን ቸርች ትከፍታለ ብለውና ያ ነው እንደ እንግዲህ አሁን የሂስተኑም ፈረስ የሚያስጋልም ነው እነሱም የገቡበት እንግዲህ አዎ የገስተው የገቡበት እንትና የሚያስደንቅ ዛሬ ተመልከት እነሱ ብቻ አሁን ባለ ከሁለት አመት በፊት ነው የነገረኝ ፓስተሩ ፓስተር ገብሬ ይባላል ወደ 16 አብያተ ክርስቲያን አሜሪካ ሀገር ከፍተዋል። ሳውዝ ሱዳን አላቸው ዱባይ ውስጥ አላቸውና ሚሽነሪዎችም እየላኩ ነው ያለውና ኢት ኢዝ አሜዚንግ እና በጣም ትልቅ እንቅስቃሴ መስለኛል በጣም እና ግን የተከፈለው ዋጋ ቀላል አይደለም ግን ኢት ወርዝ ኢት አላ አይደለም ስታዩ አሁን በጣም የሚያስገርም ነው እና ባይ ዘ ዌይ አሁን ባለቤቴ ዛሬ ሁለት ሳምንት ትመጣለች የምትመጣበትም ኤርትራ ውስጥ ያሉ እንትኑ ጠርተዋት በዛ ሜደንቅ ነው በኢትዮጵያና በኤርትራ ቤተክርስቲያን ውስጥ ለምሳሌ የዲያስፖራው የውጭ ያለው ማህበረሰብ ትልቅ አስተዋጽኦ አለውና በቅርቡ ኤርትራ ጋር ያለው አሁን ግንኙነት እንደምታዩ ነውና ነጻነቱ ሲጀምር ትልቅ አቅም የሚሆኑት እነዛ ይመስሉኛል ሀገር ቤት ላለው የወንጌል እንቅስቃሴ እና ትልቅ ድል ይመስለኛል ከነሱ ጋር የነበረው የወጣቶቹንም እንቅስቃሴ መካከል ያንተ ታሪክ ነው መጻፍም ላይ ተመልክቻለሁ ከነ ፓስተር ዘሩ ጋር ምናምን የነበረው ነገር እስቲ ትንሽ እሱ እንግዲህ ወደ በፈረንጆች 1996 ዓመተ ምህረት ነው ጌታ እንደዚህ ስጸልይ በቃ ለሚቀጥለው ጄኔሬሽን ኢንግሊሽ ስፒኪንግ እንትን ጀምራለኝ እና ምን እንዴት ነው ያ በእውነት ያኔ እንግዲህ እንትንም የለም እንደ ሚዲያ ሁን እንደዚህ አልነበረም ሬዲዮ የለም ምን የለም እንዴት አርጌ ነው ጌታ አመጣልኝ አንደኛ በቃ ፓስተር ዘሩን እንትን እንድል እና ሳሃሊ አሁን ዚያብረው የሚያገለግል እና ሳሃሊን አላቀውም ፓስተር ዘሩ ከእንትን ከባይብል ኮሌጅ ከእንትን ምንድነው አሴምብሊስ ኦፍ ጋድ ባይብል ኮሌጅ ወጥቶ በቃ ምንድነው ማረገው የሚቀጥለው ብሎ ቁጭ ያለ ሰው ነው እና እሱን እንድጠራው ጌታ እንትን አለኝ እና ያኔ ገንዘብ አልነበረኝምና ሰባሰብኩና አማቃቸውን እንትኖች ትንሽ ገንዘብ ያላቸውን ስነግራቸው እኛ የሆቴላቸውን እንችላለን አላንዱ ምን የመሰለ 5 ስታር ሆቴል ነው ያስቀመ እኛ ትራንስፖርቴሽናቸውን እንችላለን እና ከዛ አንድ ኮሪያዊ ባፕቲስት እንትን አለ አናገርኩትና እንትኑን ሰጠኝ አዳራሽ በዚህ ተሰብስቦ ብሎ እና ምን ይሆናል መሰለ ፓስተር ዘሩም ወንድም ሳሃሌ ይመጡልህና ያንን አዳራሽ 100 ወንበር ይደረደራሉ እኔ 20 ሰው ቢመጣ በጣም ትልቅ ብሬክ የመጀመሪያው ስብሰባ አቴንድ አላረኩ በቃ ሌላ ክፍለ እጄ እኔ ጸልያለሁ እንጂ አላይም እንዲህ አይነትና ዲሳፖይንትድ ሲሆኑም ለማየት አልፈልግም አልኩ እና ከዛ በኋላ ጸል ሊያልቅ ሲል አንድ ወንድም ሲያልፍ እዛ ተጸልያይቶ አረ ፓስተርናና ጉዲ ያለኝ እና ሳይ ወደ 65 ነው 62 ሰዎች አሉ። እና የስደርስ ግን ኢንቪቴሽን ሰጠው አንዴት እንትነችና እኔ እስላም ነኝ አሁን እናንተ የተናገራችሁትን ክርስቶስ ለመቀበል ፈልጋለሁና የሚከለክለኝ ነገር አለ ወይ? ዘሩ ምንም የሚከለክልሽ ነገር የለም ጌታን ተቀበይ ሲላት እዛ ላይ ደርሳለሁ። I was amazed ይሄን ያል ሰው መምጣቱ ገረመኝ። ከዛ የሚቀጥለው ቀን ወደ 150 ሰው መጣ ልጆቻቸውን ይዘው መጡ። እና ብዙዎች ካጋንንት ከድራግ ነፃ ወጡ በዛን ጊዜ እና እሁድለታ ቦታም አልነበረም ለነገር ብዙዎች በመንፈስ ቅዱስ ተሞሉ አንዳንዶቹ ራእይ ውስጥ ይገቡ ነው ጌታ ኢየሱስን ያዩዋሉ ምን ያል በቃ ከዛ the rest is history እና ከዛ ዘሩ ምን አለ በቃ ጌታ ዲሬክሽን ሰጠኝ ለህይወት ያለ
እና ዳሲ ሳውሱ እንትን ያለው ከዛ በኋላ ነው እንግዲህ እንትን አልነበረም የወጣቶች እንትን አው ከዛ ያው እሱንም በጠየቀው ትችላለህ በየቦታው መጠራት ጀመረ እና ሃምፍሪም ጋር ጠሩት በየቦታው ይሄደ የወጣቶች ትምህርት ቤት እንትን ቸርች ተጀመረ ሰከንድ ጄኔሬሽን እንግሊሽ ስፒኪንግ እንትን ተጀመረ አሁን እንግዲህ በየቦታው እንትን የዳላሱም በጣም ትልቅ ነው በጣም እንደ ወደኛ ሀገር ትንሽ ብና ስለወጣቶች ብናነሳ ደስ ይለኛል ለምሳሌ አሁን እናንተ ራሳችሁ አሁን ታሪኩ ሲጀምር ምናወራው ማለት የእናንተ የወጣትነት እድሜ ነው የሙሉ ወንጌልን ቤተክርስቲያን መጀመር የወጣቶች ታሪክ ነው አሁን ምትነግረኛ እዛ እንግዲህ በእነ ፓስተር ዘሩ እዛ ጀምረው አሁን እነሱ ዚናቸው እዛ ያለው እንቅስቃሴ ትልቅነቱ የወጣቶች ነውና አንዳንድ ጊዜ ወጣቶች ላይ አሁን አሁን ስትመለከት ብዙ ሞር ፎከስድ አይደለንም ይመስለኛል ትኩረት ያላ አይመስለኝም ትላንትና በእኛ እድሜ እንደሰራ የመርሳት ይሁን ወይስ የሆነ ክፍተት ያለ ይመስላል ለምሳሌ ፋዘርስ ለወጣቶች የሚያደርጉት ነገርና እዚህ ላይ የምትሰጠን የሆነ ነገር ይሄ እንግዲህ ምን መሰለ በእውነት ለመናገር የመንፈስ ቅዱስ አሰራር የክርስቶስ ቤተክርስቲያን ቀጣይነት መኖር አለበት ኮንቲኒቲ እንዲኖር ያስፈልጋል እና አሁን እኛ በእኛ እድሜ ያለን ሰዎች ምንድነው ቦታው መልቀቅ አለበት አለ አይደለም አሁን ሌላ ፍሬሽ የሆነ የመንፈስ ቅዱስ አሰራር አለ ምንድነው የኛ ምክር እንሰጣለን ሰክሴሳችንን ብቻ አይደለም ፈለ እንዴት የእግዚአብሔር ጸጋ እንዳነሳን ከወደቅንበት ያን ሁሉ መናገር አለብንና አሁን ሳይ ምንድነው ቪዥን ማጣት ነው ራይ አንዱ ኮይ መንፈሳዊ ውድቀት ነው በእውነት ለመናገር ለሚቀጥለው ጄኔሬሽን ራይ ማጣት በጣም በጣም አደገኛ ነገር ነው ምክንያቱም የክርስቶስ ቤተክርስቲያን ኮንቲኒቲ እንዲኖራት ያስፈልጋል እኔ ከሄድኩም በኋላ ትልቁ ኮንትን ሐዋርያ ጳውሎስ እንትን ያለው ምንድነው ለጢሞቴዎስም ሰጠው አንተም ራስህ ደግሞ ለታመኑ አሳልፈ ስጥ አለው እስከ ሶስተኛ ትውልድ ድረስ ነው አደራ የሰጠው እና ስለዚህ አንዳንድ ጊዜ መንፈሳዊ ዳርክነስ ሲመጣ የሁሉ ይወሰድብናል እና በጣም ዴንጀረስ ነው እና ስለዚህ ነው በመንፈስ ፈርቨንት ሆኖ ምትቃጠሉ ሁሉ አው ተቃጠሉ ምንቃጠል መሆን አለብንና ምክንያቱም ሁሉ ጊዜ ከመንፈስ ቅዱስ ጋር ኢንቲዩን ስንሆን መንፈስ ቅዱስ እንትን ይነግረናል አለ አይደል ማለት እና ያንን ነው ማየው ግን አደገኛ ነገር ነው ምክንያቱም ምንድነው ማንኛውም አጥቢያ ቤተክርስቲያን ትልቅ ፎከስ ልሰጠው የሚገባው ለሚቀጥለው ትውልድ ነው ያው ጄኔሬሽን ነው እና እዛ የቀደሙት በእድሜ እንትን ያሉት እዛ ሆነው ለነሱ ምንድነው አንደኛ ግሬሽየስ መሆን ነው ምክንያት ሁላችንም እየወደቅን እየተነሳን ነው እንትን ያል ነው አለ አይደለም እና ምን ሪዲምቲቭ ስራ መስራት አለብን ቢወድቁ ለማንሳት we have to be there ምክንያቱም ጌታ ሁላችንንም ደግፎ አቅፎ 54 አመት ቀላል አይደለም በብዙ ባብና ግንጥ በሞላበት በሚያሰጥም ረግረግ ውስጥ ይያል የታመነ ጌታ ነው እስከዚህ እንትን ያለን ከንደብርቱ የሆነ ጌታ merciful ማሪ ባለብዙ ጸጋ ባለብዙ ምረት ቸር የሆነ አምላክ ነው ይሄንን ጌታ ለነዚህ ለወጣቱ ትውልድ እንትን ማለት አለ ማስተዋወቅ አለብን አው እና የራእይ ጦት ነው መንፈሳዊ ዳርክነስ ውስጥ መግባት ነው የሚቀጥለው ጄኔሬሽን ላይ ፎከስ አለማድረግ የሉተራኖቹን ታሪክ እስኪ እናንሳ ምን በርካታ ትልልቅ ትልልቅ ነገሮች ናቸው ማነሳቸው ግን ከመሃል እየመረጥኩ ነው አንዳንዶቹን ማነሳቸውና ለመንፈስ ቅዱስ እንቅስቃሴ ምናልባት ዝግ ልንለው እንችላለን የነበሩበት አይነት እንቅስቃሴ ውስጥ ነው አንተ ወደዛች ቤተክርስቲያን ሄደ ፓስተራቸው ተቀይሮ ትልቅ እንቅስቃሴ ተፈጠረበት ነው እስቲ እሱ ነው the whole denomination ሳይሆን ቸርቹ የተልቹ የነበረችው ቸርች በምክንያቱም እዛ ቸርች ውስጥ ያሉት በጣም ኢንፍሉዌንሻል እንትኖች ናቸው አንደኛ ሚሊተሪ ፒፕል ናቸው በእና በጣም አንዳንዶቹ በጣም ትልቅ ደረጃ ያለ ያሉ ናቸው ምንድነው መሰለ ጥሪ መጣልኝ እና እኔ እንግዲህ ያው በቸርች ፕላንቲንግ ነው አሜሪካ ሀገር ያው በአብያተ ክርስቲያን እንትን ይያልኩ ነው እየከፈትኩ እንትን ምን ነኝና ሁሉ ጊዜ ባለቤቴ ጌታ ይባርካት በቃ ንሂድ ስላት ተነስተታ በቃ በጣም እና አሁን ግን እንትን ስላት
አሁን በቅቶኛል አለች እና ያው ፓካረግላለሁ እንትነን ደርሰቴላለ ተደርሰ ቤት ነው ተመለሰ ተቀበላለሁ አሁን ይፈቃኛል አለች እና ምንድነው በየቦታው ቸርችን የመክፈት ነገር ነውና ይሄንን ነገር ሚዘሪ ሲኖድ በጣም ኮንሰርቫቲቭ ባይ ዘ ወይ ኮንሰርቫቲቭ የሆነ ሉትራን ነውና ቸርች ፕላንት ለማድረግ ፈለጉ ይሁም ኤም የሚባል አፍሪካን ኢሚግራንት ሚኒስትሪ ሰው ሲያጠያይቁ ምን ሲሉ ቸርች ፕላንተር ዘለቀ ነው ይላሉ እና እኔን ኮንታክት ያረጉኛል ሲያረጉኝ ምንድናችሁ ስላቸው ሉተራኖች አይ እኔ እኮ በጻድ ማጥመቃላ ምንም ምናምን እንደዚህ አልኩና ብዙ ተነጋገርን ስጸልይ ጌታ ግባለኝ ሄዳለኝ አዎ እና በዛ ምክንያት ነው እና አሁን እንግዲህ አንዳንዶች ሰዎች አንዳንድ ነገሩ እንትን ይላሉ ግን ሁልጊዜኛ የጌታን ሐሳብ አገልጋይ እንጂ የሰውን ኦፒኒየን እንደዛ ከሆነ ጌታን አናገለግልምና እሺ አልኩ መጀመሪያ አላወኩም ነበር ነገሩ በእውነት ለመናገር እነሱ ጋር ስገባ የአፍሪካን ኢሚግራንት ሚኒስትሪ ሄድ አደረጉኝ እና እኔ ስቀበል ወደ 32 የአፍሪካን እንትን ነበር አሜሪካ ሀገር ያሉት እኔ አንድም ነገር ኮንትሪቢዩት ያደረኩት የለም ከሁለት ነው ከሶስት አመት በኋላ 85 ሆነዋል ምንም የእውነት ሄጄ እንዲያርግ እንዲ ብቻ እንዲው ዝም ብሎ ጌታ ሰራና እንትን አለ ከዛ በኋላ ወደ ቨርጂኒያ ሙቭ አደረግን እና እዚህ ቤተ ክርስቲያን ውስጥ እንትናል እና ከፓስተሩ ጋር በጣም እንዴት ልበል በጣም ፍሬንድሊ የሆነ ፓስተር ነው የጀርመን እንትን ነው በጣም እና ተግባባን እኔና እሱ ከባለቤቴ ጋር በጣም ተግባባን እና ብዙ ነገር እንትን ስለ መንፈስ ቅዱስ እንነግረዋለን አንድ ቀን 2 ሰዓት ተኩል አወራን ስለ መንፈስ ቅዱስ እና እኛ ለምንድነው ሰሚናሪ ውስጥ ይሄን ያላስተማሩን አለ ምንም ሰምተን አናቀብር የሆነት ነው እና በጣም እንትን አለ ከዛ በኋላ ምን ይሆናል ኢት ኢዝ በቃ በአሁኑ ዘመን የሚሰጥ ነው አንድ ሪትሪት የሉትራን ሪትሪት ይሄድልሃል ሲሄድልህ እዛው እንትን ዲቮሽን በሚወስድበት ጊዜ መንፈስ ቅዱስ በሱ ላይ ይወርዳል እንዲ እነዘለቀ ያሉት ያ ነው ይላል ከዛ በኋላ ቤተ ክርስቲያን ሁሉ ይለወጣል ከዛ በቃ ዘይት እየቀቡ ሁድ ሁሉ ለበሽተኛ ይጸልያሉ የጸሎት ግሩፕ ሁሉ ተነሳ እሱንም እግዚአብሔር እንትን አደረገውና አሁን ከዛ ከቸርች ወጥቶ ወደ 212 የሚሆኑ ቤተ ክርስቲያናት ወይ ከዛ በላይ ቢሾፕ ነው እንግዲህ የሱ ለውጥ ነው በቤተ ክርስቲያኗ ውስጥ ትልቅ ኢምፓክት የፈጠረው ማለት ነው የሚደንቅ ነው በጣም ኃይለኛ ኢምፓክት ትልቅ ኢምፓክት እና ኮንቴምፖራሪ እንትናቸው ላይ እጃቸውን እየዘረጉ ነው ብዙዎች የሚያመልኩት ነው የሚጸልዩት ወደ ሌላኛው ደግሞ ትንሽ ጥሩ ታሪክ ደግሞ ልውሰድ ለፕሬዝዳንት ቡሽ ደብዳቤ የጻፍክበትን እና ማለት ከዚህ እንግዲህ የሄደ ፓስተር ነው እና እንግዲህ ያውም ወደ ፕሬዝዳንቱ ለመጻፍ እና ትልቅ ርቀት ይመስለኛል እና ግን ደግሞ ያገኘው ደስ የሚል ነገር ነበርና ለምን እንደነበር የጻፍከውና እስቲ ታሪኩን ምንድነው የሚሆነው መሰለ አሁን እዚህ እንግዲህ ቸርች ውስጥ አንደኛው የቶርፔዶ እንትን አለ እንደ ጀነራል የሆነ ጓደኛሞች ነን ባይብል ስተዲ አብረን እንትን አለ አሁን እዚህ የሉተራን ቸርች ውስጥ ነው ማለት እና ምን ይሆናል መሰለ ፕሬዝዳንት ቡሽ ፕሬዝዳንት በነበሩበት ጊዜ አንድ ክፍል ውስጥ ይሄዱና አንዲት ኢንተርም እንትን አለች ስቱደንት እዛ ምትሰራ በሃይማኖታቸው የሚሰደዱ ሰዎችን ላስመጣ ፈልጋለሁ 1000 ሰዎች አሉ እና አምጭልኝ ይሏታል እሷ ከየት አምጣው በጣም እንትን ትላለች ግን የዚህ አሁን የዚህ ሃፒ ይባላል አለ አይደለም የሃፒ ልጅ የእሷ እጮኛ ነው እና ትነግረዋለች ስትነግረው ለአባቱ ይናገራል እንዴ እኛ ጋር ዘለቃለ ዋው ይገርም ነገር ያን ጊዜ ደግሞ እኔ ኢንፎርሜሽን ነበረኝ ምንድነው እሱ እዛ ከእንትን ከየመን የመጡም ነበሩ ማቃቸው እዛ ያኔ በደርግ ሲወድቅ ብዙዎቹ ምንድነው ያየር ኃይል እንትኖች እና የቀሩትም እዛ ገብተው በቃ ልጆቻቸው ሁሉ እስላም እንዲሆኑ ማድራስ እንዲማሩ እንትን ይገደዱ ነበርና በቃ ይጸልዩ ነበር ብዙዎቹ እና ከዛ በኋላ ይሄን እንዲህ አይነት እንትን ሰምቻለሁ ግን ሰውየው ደግሞ የእንትን ስለሆነ የመሪን እንትን ስለሆነ ደስ አለው እንደዛ አይነት ሰምምልበት ጊዜ እና አሁን በሄ ፓስተሩ በመንፈስ የተሞላው አብረን ሆነ በቃ ለቡሽ ጻፍ አለኝ
እኔ ምን ብዬ ጽፋለሁ እንዴት እንደምጽፍም አላቀም አልኩት። ግድ የለም እኔ ረዳሃለሁ አለ። ሶስታችንም ቁጭ ብለን ጻፍንና ለፕሬዚዳንት ቡሽ ላክል እና ከዛ በኋላ እንትን በቃ ይሄንን የልቤን ሸክም ሼር ለማድረግ እንትን ስላልክ ብሎ ለዳይሬክተር ለእንትን ደብዳቤ እንትን የፎሪን ሚኒስተር ሄድ እንትኗ እና ዛሬውኑ ከኦፊሴ ወጥቷል እሷ ጋር ይደርሳል እሷ ሁሉ ኮሚኒኬት ታደርጋለች። እና ከዛ በኋላ ለሷ ስልክም ተሰጥቶ የነበረ ከዋይት ሃውስ እና እሱን ደወልኩላት። ስደውልላት አሁን ገና ጠረጴዛ ላይ ነው የመጣው እና ስለዚህ አትደውልልኝ እኔ ደውልልሃለሁ አለች። አሜሪካ ሀገር እንደዛ ማለት በቃ ቦዘር አታርገኝ እኔ ይሄን ነገር የሚል ነው የሚመስለው። እና በጣም በጣም አዘንኩኝ። ከዛ በኋላ አንድ 6 ወር 7 ወር በኋላ ከዛ ስልክ ይደወልልኛል። እና እስከዛሬ ድረስ የቆየንበት ምክንያት የመን እንትን አልነበረንም። ከግብጽና ከግሪክ ሀገር ከኛ ኤምባሲዎች የሚሰሩ ሄደው ክሊር እስኪያደርጉላቸው ድረስ ነው ብሎ 1000ዎቹ ነው ፈቅደንላቸዋል ይመጣል። እና ኢት ኢዝ አሜዚንግ። እና አዎ አንዳንዶቹ እኛ ጋር የነበሩትን በአበባ በምን ሄደን ተቀበልናቸው። ብዙዎቹ እንትን አሉ እንግዲህ አሜሪካ ሀገር ገብተው ልጆቻቸውም እንግዲህ የክርስቲያን እንትን ይማራሉ። ትልቅ እድል ነው በጣም እነዚህ ሁሉ ነገሮች ማለፍ። እውነት ነው ክብር። እስቲ ወደ ዋናው ደግሞ ነገር ተገለበ። ያ ሁሉም ትልልቅ ታሪክ ነው። እነዚህን ሁሉ የሚያካክሉ ትልልቅ ታሪኮችን ነገረህን። ተመስጠን እየሄድን እየተከተልን አብረን አንድ ቦታ ስደርስ አይ ዋዝ ኢን ዲፕሬሽን ትላለህ እና አንዳንድ ጥያቄዎችንም ትጠይቃለህ። እና ሪሊ ምንድን ነበር ሀፕን ያደረገው? እነዚህን ሁሉ የሚያካክሉ ትልልቅ ታሪኮችን ነገረህን። ተመስጠን እየሄድን እየተከተልን አብረን አንድ ቦታ ስደርስ አይ ዋዝ ኢን ዲፕሬሽን ትላለህ እና አንዳንድ ጥያቄዎችንም ትጠይቃለህ። እና ሪሊ ምንድን ነበር ሀፕን ያደረገው? ያ ምንድን ነው መሰለህ፣ እኔ በተቻለ መጠን እንደው ሳክሴሳችንን ብቻ ሳይሆን ዊክነሳችንንም ፌለራችንንም አለ አይደለም እንዴት እግዚአብሔር በጸጋው ጣልቃ ገብቶ እንዳወጣን እንትለም። እንግዲህ ምንድን ነው መሰል፣ አሁን የሰው ፐርሰናሊቲ ሁሉ የተለያየ ነው። በጣም በጣም የሚያስገርም ነው። አሁን እኔ ባለቤቴ በቀላሉ የምትደሰት ነች እና እንደ ፈረንጆች ሃፒ ጎላኪ አይነት እንትን ነች እና እዚያውን ብትመጣ በቃ ነገሩን ብራይት ነው ብራይትን ታደርጋለች እና ለሁሉም ጓደኝ። እኔ ግን እንደዛ አይደለም በተፈጥሮ ማለት ነው። እና ያው እንትን የሚከፋፍሉት አለ። እኔ እንደ ሜላንኮሊ አይነት ነው። ምንድን ነው በአብዛኛው እንትን ስለ ፊውቸርም ሳስብ ምን ስል ሞር ኔጌቲቭ ነገር ነው እንትን የሚለኝ እንጂ ፖዘቲቭ ነገሩ አይደለም። ትልቅነቱ ምንድን ነው? ያው በመንፈስ ቅዱስ ስንሞላ የመንፈስ ቅዱስ ፍሬ ይለውጠናል ነገራችን እና ያ ነው። ግን አንዳንድ ጊዜ ያው ስለማናውቅ ብዙ ነገር እንትን ይለናል። ምንድን ነው ጌታ ተቀብዬ መንፈስ ቅዱስ እንደተሞላሁኝ በሚቀጥለው ዓመት አንድ በየአዳሪ ትምህርት ቤት እየሄዱ ድንኳን እየተከሉ የሚያስተምሩ ሰው ነበሩ፣ አንድ እንግሊዛዊ እና እንትን መጥተው ሀረር የነበርኩ ጊዜ በቃ እንግዲህ እዛ የነበሩት እንግዲህ ያው የድሮቹ ይቃወሙ ነበር ይሄን መንፈስ ቅዱስን ነገር። ጠርተዋቸው ይሁን አላቅም መጥተው በቃ አሁን በአሁኑ ዘመን መንፈስ ቅዱስ ይሰጣል እያሉ በአዲስ ቋንቋ እንናገራለን ይላሉ። እዛ ቻይና ሀገር እንትን ያለ አንድ ሚሽነሪ ሲነግረኝ በአዲስ ቋንቋ የሚናገሩት እግዚአብሔርን እየተሳደቡ ነው፣ በርኩስ መንፈስ ነው ሲሉ በቃ እኔ ደግሞ ፋውንዴሽን የለኝም ብዙ የእግዚአብሔር ቃል እና ያኔ በቃ አእምሮ የተመታ እና በጣም በጣም ኃይለኛ ወደሆነ መንፈሳዊ ውጊያ ውስጥ ገባሁኝ። እና የምወጣበትም ያለ አይደለም የእግዚአብሔር የእውነት ቃል ብዙ አልነበረም። እና ኢቱክ ሜ ኋይል። ከዛ በኋላ ምን መሆን ጀመር? ሪሊጂየስ እንትን ውስጥ ገባሁኝ። ምንድን ነው ሞር በቃ በመጾም ሞር በመጸለይ ሞር በቃ በእግዚአብሔር ጸጋ ሳይሆን በእኔ ፐርፎርማንስ መልካም ስራ እና ሞር እንደዛ ባረክ ቁጥር ደግሞ የማይረካ እግዚአብሔር ነው የምትፈጥረው።
አለ አይደለም እንደገና ሞር መጸለይ አለበ ሞር ቃሉን ማንበብ አለበ አንድ ጊዜ እንደውም አንድ እንትን ሳነብ ከአንዱ ከሰዓት ከቀን አንድ አስረኛውን ሰጣለሁ አለና ይሄው ማለት እንግዲህ አንድ አስረኛ ማለት ከ24 hours 2 ሰዓት ከ40 ደቂቃ ማለት ነው አይደል እና በቃ 2 ሰዓት ከ40 ደቂቃ መጸለይ ያለብኝ እግዚአብሔር እንዲባርከኝ መጾም አለብኝ ይያልኩስል እንዴት ነው በቃ ስፒሪቹዋሊ እንትን ትላል በርናው ታረጋለህና ብዙ ከባድ ሁኔታ ጣላትም ደግሞ አየ ያንን አድቫንቴጅ እየወሰደ በቃ አንተ ይቅርታ የሌለውን ኃጢያት ሰርተሃል ይላል ብላስፌመስ የሆነ እንትና አምሮ ውስጥ ይመጣል እና ምን ይያለ ከዛ እንግዲህ እግዚአብሔር በእግዚአብሔር ቸርነት ነው አምሮን ሉዛ ለማለት ግን የሚገርም ነገር ሱቆም ፑልፒት ላይ እኮ የሚገርም ነገር ነው በቃ ይወጣል የእግዚአብሔር ቃል ሰዎች እንትን ይላሉ በመንፈስ ቅዱስ ይሞላሉ እኔ በሁለት በሶስት ደቂቃ 100-200 ሰው ያን ዘመን ደግሞ እኔ ሞር ጌታ የሚጠቀም በዚህ ነበርና ከዛ ሶርድ ግን እዛው ቦታው ውስጥ ገባለሁ እንዴት ለውጥ መጣ ወደ አዎ እንግዲህ ምንድነው መሰለ አንደኛ እኔ ስዊድን ሀገር ሄጄ እዛ ነው አንዱ እንትን ያለውና ምክንያቱም ሞር እግዚአብሔርን ካላገለገልኩት እግዚአብሔር በቃ ወይ ሲኦል ውስጥ እንደሚሰደኝ ምንም እንትን ሆነ እና ስዊድን ሀገር ሄድኩና ካገልግሎት እንትን ብዬ በቃ አንድ ቀን እንስጸልይ ጌታው እንግዲህ በርናው ታደርጋለ ያለ አይደለም ራሱ አገልግሎት እንትን ያቅለሻልሻል በቃ ከባድ ነው የሚሆነው እና ጌታ ሆይ አልኩ እኔ ካሁን በኋላ አንተን አላገለግልም በቃኝ አልኩት ልክ እንደዚህ ነው አልኩት እኔ በቃ መብረቅ ከሰማይ ወጥቶ እዛው ይጨርሰኛል ብዬ ነበር ማሰብ ልክ እንዲስል የእግዚአብሔር ክብር መጥቶ ለምን አይሞላኝ ሞላኝ ህይወቴንና በቃ ያ ሁሉ ነገር መቅለጥ ጀመረ እና ከዛ በኋላ through the process through the years እግዚአብሔር ግሬስ የሚባለውን ጸጋ የሚባለውን ነገር ማስተማር እና እግዚአብሔር ያለምንም ቅድመ ሁኔታ በኔ ፐርፎርማንስ ላይ ጉድ ወርክስ ላይ ያልተመሰረተ የማይለወጥ የዘላለም ፍቅር እንዳለው አየሁኝ በቃ እና ይሄ እውነት ሲገባኝ በቃ ልክ አሁን አንድ ዘማሪት አለች በጣም እንትን ወንጌል ነው ራሱ ምንድነው ያለ ምክንያት ወዶኝ በምክንያት አይጣላኝ ማለት that is amazing it's ወንጌል እኮ ነው gospel ነው ገና ጠላቶች ሆነን ያፈቀረን ይወደደን አዎ ገና ጠላቶች ሆነን ሳለን ከልጁ ጋር አብሮ አስነሳን ከታላቅ ፍቅሩ የተነሳ ይላል ከታላቅ ፍቅሩ አስነሳን ይላል የዛሬው እና ይሄንን እውነተኛ አምላክ ሳይው በቃ ከውስጥ ሄደ ግሬስ የሚባለው ነገር ሲገባኝ በቃ ቀለጠ እና አሁን ኦነስትሊ ልንገርህ እኔ መቼም ኒድ ሁሉ ጊዜ ኒድ አለናለን ግን በቃ ወደ እግዚአብሔር እንትን ውስጥ ጸሎት ውስጥ ገባ አምልኮ ነው የሚመጣልኝ አውርስ በቃ ማምለክ ይሄንን እውነተኛ እንዴት አይነት ግሎሪየስ አምላክ በቃ እነ ለኒድ ልጸልይስል እንደው ዲስጋስት ያረጋኛል ወስጤና እንግዲህ ኒዳ የለም ማለት አይደለም ግን ስታቀው በቃ ፈንቅሎ የሚወጣ እንትን አለ እና ይሁንና ስንት ዘመን ያ ሁሉ ዲፕሬሽን ቀለጠ የሚያባቃ ይልም ብሎ ነው የጣፋውና የመንፈስ ቅዱስ የሚያስደንቅ ስራ ነው እና it is amazing ያው እንግዲህ ብዙ ሰዎች እሱን ሲያነቡ አሁን የሚገርም አንዳንድ ስማቸውን ለመጥራት እንትን አንዱ ሌሊት ከለንደን ደወለልኝ በቃ ይሄንን አንብቤ ነው እኔ ብቻ መስለኝ ነበር ለካ እንደዚህ አይነት አው ብዙ እግዚአብሔር ሰዎች በእንደዚህ አልፈ እነ ስፐርጀን ሁሉ በዛ አይነት እነ ቻክስ ዌንደል ብዙዎች ታሪካቸውን እንትን ብያለሁ እና ያን አንዳንዶችን ይረዳል በማለት በጣም በጣም ትልቅ እድል ይመስለኛል ይሄንን ማንበብ ስፔሻሊ መጨረሻው ጋር ጥሩ አርገን ያስቀምጥከው ማለት ካንተ ላይፍ ኤክስፒሪየንስ እኛ ምን መማር እንዳለብን ለዚህ ነው በመግቢያችን ላይ ስንጀምር ሁሉም ሰው ቢጽፍ ያልንበትም ሪዝን ይሄ ነውና ከእናንተ ለምንድና እንቅስቀሳችሁኛ ደሞ በዚህ ጊዜ ሆነን ደሞ እንማራለንና ይሄ አሁን አንተ ስለ ግሬስ ያወራህልን ስለ ጸጋ ያወራህልን ታይም በጣም አሜዚንግና ብዙ አገልግሎቶች የሚቸገሩበት የነበረ ነገር መድረክ ላይ በነጻ ሆነው ለእግዚአብሔር ህዝብ በጣም ይገርም ብሌሲንግ ሆነው ሲወርዱ ያለ ነገር እና ይሄ እንዲህ አይነቱን እንቅስቀሳ ነገር
በደንብ አርጎ የሚያነሳ ይመስለኛል። ግን ከሱ ባሻገር ትንሽ ስለ ግሬስ ብናወራ ደስ ይለኛል። አንተ ሞሮፍ ብዙ ጊዜ እኛ ጋም ሎንጌልም ስትመጣ ብዙ ጊዜ የምታካፍለን የክርስቶስን ፍቅር ነው፣ ስለ እግዚአብሔር ጸጋ ነው ሁሌ ሼር ማድረግ የምትወደው በሄድክበት፣ እና ትንሽ ስለ እሱ ብናወራ ደስ ይለኛል። ሪሊ ግሬስ ምንድን ነው የሚለውን ትንሽ ሼር አድርገን። ጥሩ ነው። ይኸውልህ እንግዲህ አሁን ምንድን ነው መሰለ፣ እኔም አሁን ጌታ በልቤ የሚያስቀምጠው የቀረውን ዘመኔን ለክርስቶስ አካል በእነዚህ በሁለት ነገሮች፣ አንደኛ ያለ ቅድመ ሁኔታ መፈቀራችንና መወደዳችን፣ ደህንነታችን ከእርሱ ታላቅ ፍቅር የተነሳ ነው፣ በሌላ አይደለም። እና የፍቅሩ የእግዚአብሔር የፍቅሩ ክላይማክስ ደግሞ በመስቀል ላይ በልጁ ላይ። ምክንያቱም ተመልከት፣ እግዚአብሔር ቃሉ ሲናገር እግዚአብሔር ቅዱስ ነው ይላል፣ አላለም? በክብር የተሞላ ነው ይላል። የፋውንዴሽኑ የዙፋኑ ፋውንዴሽን ጀስቲስ ነው ይላል። ኃጢአትን ስንሰራ ኤጌንስቲስ ሆሊነስ ነው የምንሰራው፣ ኤጌንስቲስ ግሎሪ ነው። እግዚአብሔር ደግሞ ቅድስናውን ኢንታክት የሚያስጠብቅ አምላክ ነው። ስለዚህ ነው ኃጢአትን የምሰራ ነፍስ ትሞታለች ሲል እኮ የነፍስና የስጋ ሳይሆን ሶስት አይነት ሞት ነው እግዚአብሔር ቃል የሚናገር። አንደኛው ከአዳም ሁሉ በበደላችሁና በኃጢአታችሁ ሙታናችሁ ነበራችሁ። መንፈሳችን ምውት ሆና ነው የምትመጣው ለእግዚአብሔር የሆነ ነገር፣ ለኃጢአት አላይም ነች። እና በበደላችሁና በኃጢአታችሁ ሙታናችሁ ሲል ይበሉ ነበር፣ ይጠጡ ነበር፣ ምን ይሉ ነበር። እና ይሄ መንፈሳዊ ሞት ይዘን ነው የምንመጣው። ሁለተኛው ጌታ ካልመጣ ሁላችን የምናልፍበት ነፍስ ከስጋ የሚለይበት እንትን ነው። ሶስተኛው ግን ሁለተኛው ሞት ብሎ እግዚአብሔር ቃል የሚናገረው የሚያስፈራ ነው፣ ዘላለማዊ ሞት የሚባለው ነው። አንድ ጊዜ ሰው በክርስቶስ ኢየሱስ የሚገኘውን የዘላለም ሕይወት ካላገኘ አንድ ጊዜ ወደ ዘላለም ውስጥ ከገባ በኋላ በቃ ሌላ ነገር የለውም እና ለዘላለም እየተሰቃየ ነው የሚኖረው። ይሄ የእግዚአብሔር ጸጋ የሚለው እንትን ራሱ ጸጋው ከፍቅር የወጣ ነው። እና አሁን ግሬስ ስንል አሁን ቅድም ስናገር ምንድን ነው እሱ ፑልፒቱ ላይ ስወጣ እንትን እላለሁ፣ ምንድን ነው ግሬስ ነው፣ የግሬስ ጊፍት ነው ይሄ። ከእኛ ጋር ምንም ነገር የለውም። እና በግሬስ ስናገለግል ስለ መንፈሳዊ ህይወታችን እንኳን ከእግዚአብሔር ጋር ስላለን ሪሌሽንሺፕ ምንም የሚናገረው ነገር የለም። በእውነት ነው የምልህ፣ ምክንያቱም እግዚአብሔር በጸጋ ስጦታና በጥሪው አይጸጸትም ይላል እግዚአብሔር ቃል። እና ስለዚህ ምንድን ነው አሁን ወደ ጸጋ ወደሚባለው በምንመጣበት ጊዜ ጸጋ በእርግጥ ምንድን ነው? የነጻ ስጦታ ነው አለ አይደለም? ጸጋው በእምነት አድኗቸዋል። የነጻ ስጦታ ነው፣ ደህንነት ፍሪሊ ያገኘንበት ነው። ሌላው የጸጋ ስጦታ የሚለው ደግሞ እኔ በተፈጥሮ የሌለኝን ችሎታ የሚሰጥ ነው። አሁን አንተ ይህን ጸጋ ተሰጥቶ ነው እንደዚህ ያለ ግሬስ ነው ይሄ ግሬስ ነው። በጸጋ ስጦታን ብናገለግል እንዲህ አንዳንድ ነገር እግዚአብሔር ለምሳሌ ከአቅሜ በላይ የሆነ ስራ እንድሰራልኝ እፈልጋለሁ ሲል የእግዚአብሔር ኤቢሊቲ ይመጣልኛል። ጸጋ ነው ያኛው። እኔ የምለው ይሄኛው ጸጋ ግን ትንሽ ለየት ያለ ነው። ምንድን ነው እሱ? እንደነገርኩ ፍቅር ይወጣል። ይህ ጸጋ ስል ምንድን ነው? ሊፈቀር ሊወደድ የማይገባው ነው አለ አይደለም? እግሮቹ ወደ ዘላለም ድቅድቅ ጨለማ፣ ወደ ዘላለም ጥፋት የሚፈጥኑትን በዲያብሎስ ቁራኛ፣ በኃጢአት ኃይል፣ በሞት ኃይል፣ በእርግማን ኃይል ተይዞ በቃ እግሮቹ ወደ ዘላለም ሲኦል አፋፍ ላይ የደረሱትን ከዛ ካለበት አዘቅት ውስጥ አውጥቶ እግዚአብሔር በልጁ በኢየሱስ ክርስቶስ እጅግ ወደ ላቀው ከፍተኛው ወደ እሱ ክብር ውስጥ ያመጣ ይሄ ጸጋ ይባላል። እና የማይፈቅር የማይወደድ ማለት ነው። አሁን እግዚአብሔር ልጁን ኢየሱስ ክርስቶስን ይወዳል አይደለም እንዴ? ግን ጸጋ አያስፈልገውም ልጁን ለመውደድ የለማ ያለ አይደለም? ቅዱሳን መላእክቶችን ይወዳል፣ ጸጋ አያስፈልገውም። ጸጋ የሚያስፈልገው በኃጢአት ለወደቀ ሰው ልጅ ነው። እና ዲስ ኢዝ አሜዚንግ የሚያስገርም ነው። እና እንግዲህ ይሄ ጸጋ የማይለወጥ ነው፣ ዘለዓለማዊ ነው። ፍቅሩ እንደማይለወጥ ሁሉ ጸጋው የማይለወጥ ነው። አብዛኛውን ጊዜ እንግዲህ ተመልከት፣ ሰው ስለ ጸጋ ሲሰብክ አብዛኛው ሕዝብ በቃ ኃጢአትን ለማድረግ እድል ፋንታ ይሰጣል ይላሉ። ግን እውነት ልንገር፣ እውነተኛ ጸጋ ሲሰበክ ከኃጢአት ነፃ የሚያወጣ ነው። እግዚአብሔር በነገራችን ላይ በአዲስ ኪዳን ላይ እግዚአብሔር ሌላ መንገድ የለውም ልጆቹ ኃጢአትን ኦቨርካም የሚያደርጉበት ሌላ መንገድ የለውም፣ ጸጋ ብቻ ነው። ምክንያቱም ኃጢአት አይገዛችሁም ከጸጋ በታች እንጂ ከህግ በታች አይደላችሁም ይላል። በህግ ስኖር እኮ ህጉ እኔን አይደለም የሚረዳው፣ ኃጢአትን ነው የሚረዳው። አቅም የሚያገኘው ምንድን ነው? እሱ የሞት መውጊያ ኃጢአት ነው፣ የኃጢአትም ኃይል ህግ ነው ይላል። የተሰጠበት ፐርፐስ አለው ህጉ።
እኔን ግን አሸናፊ ሊያደርገኝ አይደለም ከለበስ ነው ስጋ የተነሳ ህግን መፈጸም አቅቶኛል ህግን በመፈጸም የሚጸድቅ ማንም የለም ቃሉምና እንደውም በህግ ለመጽደቅ ከፈለጋችሁ ከክርስቶስ ተለይታችሁ ከጸጋው ወድቃችኋል ይላል አይገርምም እንዴ እና የሚያስገርም ነው ይው እኔ ድሮ ያው ነበርኩ ግን ህግ በመጣ ጊዜ ሞትኩኝ ይላል ኃጢአት ግን ሪቫይቭድ ሆነ ይላል ህይወትን አገኘ ይላል እና ዘ ኦፖዚት ናቸው ጸጋና ህግ በጣም በጣም ኦፖዚቶች ናቸው ጋላቲያ ጋር ሄደን መመልከት ብንችል ለምሳሌ ያሳየን እንደሆነ በሞር እንድታጠናክርልኝ ፈልጌ ነው ለምሳሌ የጋላቲያ ሰዎች ጳውሎስ ይጽፍላቸው በጸጋ የዳኑ ሰዎች ናቸው በኋላ ግን ህግን ለመቀላቀል ስለፈለጉ ይመስለኛል የጻፈላቸው ኤግዛክትሊ ኢት ኢስ ትሩ አን ነገር ልንገር አሁን የቆሮንቶስን ቤተክርስቲያን ብናይ እንደ ፈሪሳዊ መንፈስ ካለን እንደ ሜሲ ሆነ እንደሱ አይነት እንዴ በጣም እንጂ በጣም ግን ሐዋርያ ጳውሎስ አክሊሌ ይላቸዋል የተቀደሰችው ያለ ይላቸዋል ምን ይላቸዋል ግን ወደዚህ ሲመጣኮ ሰላምታ እንኳን ሊያቀርብላቸው እንትና አላለም ስትሬት ወደ እንትኑ ነው የመጣው ለምንድን ነው ምጥ ይዞት ነበር አንደኛ በእውነት ለመውደቅ ደርሷል ከክርስቶስ ለመለየት ምንድነው የለያቸው ኃጢአት ብትል አሁን ልክ እንዳልከው ነው አዳኝ ነው ኢየሱስ ክርስቶስ ተቀብለውታል ያንን ግን እሱ ብቻ በቂ አይደለም የሙሴን ህግ መፈጸም አለበት ሁለቱን አንድ ላይ ለማያዝ ሁለቱን አንድ ላይ አለ አይደለም አሁን አባብዛኛው ህዝብ በጸጋው ድኛለው ግን ክርስቲናን እንትን ምለው እኔ ነኝ የሚይዘውና በህግን መጨመር አለብኝ እና that is አደገኛ ነገር ነው በጣም አደገኛ ነው ምንድነው አደገኛ የሚያደርገው ተመልከት እግዚአብሔር በልጁ በኢየሱስ ክርስቶስ እኛን ሊያድን የለቀቀውን ጸጋ ማቃለል ነው እና ምንድነው መሰለ አሁን እግዚአብሔር ይሄን በጸጋ ሲያድነን ምንድነው በሚመጡት ዘመናት in eternity future የጸጋውን ክብር ያሳይ ዘንድ ነው ይላል አው አሁን እኔ ወደ በህግ ስመጣ ነው ያንን ክብር ብቻን አጣገኝም እኔም ሼር ማድረግ አለብኝ እኔም ፐርፎርም ማድረግ አለብኝ ነው ማለት ያንኔ እግዚአብሔር አይፈልግም ያንን ነገር ስለዚህ ነው ሐዋርያ ጳውሎስ በህግ ለመጽደቅ እንግዲህ ህጉ እኮ ቅዱስ ነው አይደለም እንዴ ህጉ ጻድቅ ነው እንዳውም ቃሉ ሲናገር ምንድነው እሱ ህግ ካልተፈጸመ መዳን አይቻልም ይላል እኛ ግን ከለበስነው ስጋ የተነሳ ህግን መፈጸም አቃተን አለ አይደለም ህግ ስለዚህ ምንድነው የሚያድነን አዳኛችን ህጉን ሁሉ መፈጸም አለበት ስለዚህ ነው የሮሜ ምዕራፍ 10 ቁጥር 4 ላይ የምናምን ሁሉ እንጸድቅ ዘንድ ኢየሱስ ክርስቶስ የሕግ ፍጻሜ ሆነልን በቃ አሁን በክርስቶስ ውስጥ ሆነን እኮ ብዙ ክርስቲያን እኮ ይከሰሳል ኩነኔ ውስጥ ነው ያለው አሁን በክርስቶስ ውስጥ ሆነን ህጉ እኮ ክርስቶስን አይከሰውም ለምን ፈጽሞታል እኔም እሱ ውስጥ ስገባ የርሱ ጽድቅ የኔ ጽድቅ ነው የርሱ ቅድስና የኔ ቅድስና ነው ህጉ ሊከሰኝ አይችልም አም ፍሪ ሁላችን በጸጋ ላይ ልናርፍ ይገባል በቃ ልናርፍ ይገባል አዎ ይሁን አንድ ነገር ልንገር ፍቅር የእግዚአብሔር አንኮንዲሽናል ላቭ ከገባን አንደኛ it is the nature of God እግዚአብሔር ፍቅር ነው ሲል አለው አይደለም እኮ the very essence of God the very nature of is love ምን አይነት ላቭ ለዘላለም የሚፍለቀለቅ ፍቅር ነው ምክንያቱም ኢተርኒቲ እንደራሱ እንደ እግዚአብሔር ኢተርኒቲን የሞላ አምላክ ፍቅሩም ያን ያህል ስለዚህ ነው በማይለወጥ የዘላለም ፍቅር ወደድኩ በቸርነት ወደኔ ሳብኩሽ አሁን ለጌታ ለኢየሱስ ክርስቶስ በመጋዝ የተሰነጠቀው በእሳት የተቃጠሉለት በስር እንት የተንከራተቱ ስቃይ ያለው ያዩ ሁሉ ምንድነው ይሄንን ካላደረግን ኢየሱስ ሲኦልዮስ ይሰደናል ብለው አይደለም ፍቅር ግድ ይያላቸው ነው ያን ይሆኑት ፍቅር ነው ግድ ይያላቸው አሁን ወደ እንጂ ለሚኖሩት ነገር ዋጋ እየጠበቁ ሳይሆን ከፍቅር የተነሳ ምናልባት እዚህም ላይ በሞር በትጨምርልኝ ደስ የሚለኝ ለምሳሌ አንዳንድ ክርስቲያኖች በጸጋ እንደዳኑ ይሰማቸዋል በጸጋ እንደዳኑ ያቃሉ በጸጋ ነው ዳንኩት ይላሉ ግን የኃጢአተኝነት ስሜት ክስ ያላቸው ሰዎች ገጥመውኛ ማከራ ያቃሉና ክርስቲያኖች ናቸው ግን አሁንም ኃጢአተኝነት የሚሰማቸው ሰዎች ለክርስቲያኖች የሆኑ ሰዎች አሉ ነገር ግን የመወደድ እግዚአብሔር አሁንም ፉሊ 100% እንደሚወዳቸው ጥያቄ ያላቸው በአሁን ባላቸው ህይወት ውስጥ ትላንትና በኖሩት ከትላንት ወዲያ በነበረ የህይወታቸው ምክንያት ሙሉ ለሙሉ መወደዳቸውን እርግጠኛ ያልሆኑ ሰዎች አሉና
ምን እንላሻለህ? ይኸውልህ ምንድነው መሰለ ሁልጊዜ ተመልከት በኔ ውስጥ ሐዋርያ ጳውሎስና በኔ ውስጥ ምን መልካም ኢቪል ነው ያለው ይላል። ሁልጊዜ በክርስቶስ ውስጥ ብቻ የምናገኘውን እኛ ውስጥ سنፈልግ እናጣዋለን። እና አሁን ተመልከት በእግዚአብሔር አሁን እኛን ሲያይን ቆላሲያስ ላይ ምን ይላል? በርሱ ፍጹማን ናቸው ይላል። በእንግሊዘኛው you are complete in him sinless አይደለም የሚለው complete in him ለምን መሰለ? በእግዚአብሔር ፊት ኢየሱስ ክርስቶስ መዋጀታችን ሆነ፣ ኢየሱስ ክርስቶስ ጽድቃችን ሆነ፣ ኢየሱስ ክርስቶስ ቅድስናችን ሆነ፣ ኢየሱስ ክርስቶስ ጥበባችን ሆነ። it is a person በእግዚአብሔር ፊት ጽድቄ ኢየሱስ ክርስቶስ ነው፣ ቅድስናዬም ኢየሱስ ክርስቶስ ነው። አሁን እግዚአብሔር ሲያይ በእኔ ውስጥ ልጁን ነው የሚያየው። ስለዚህ ምን ይላል? ማንም በክርስቶስ ቢሆን ነው አላል። በክርስቶስ ላሉ አሁን ምን የለባቸው? ኩነኔ ያ ሲለስ ናቸው ማለት አይደል? እግዚአብሔር ምክንያቱን ለመሰለ በእኛ ላይ የተነሳውን በኃጢአት ምክንያት የተነሳውን የዘላለም ቁጣውን በልጁ ላይ አፍስሷል። ደብል ጀፓርዴ የለውም። በክርስቶስ ላይ ከፈረደበት እኔ ላይ መልሶ አይፈርድብኝም። አም ኮምፕሊት ኢን ሂም እና አሁን ምንድነው ኢየሱስ ላይ ስንትን ስንል አሁን ምን መሰለ? እነዚህ ኡነቶች አሁን የቀደም እንደነገርኩ ኃጢያትን ማሸነፍበት በእግዚአብሔር ኢኮኖሚ አሰራር ውስጥ ያለ ጸጋ በስተቀር የለም። ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገለጸ ይላል። ያም ጸጋ ይላል ኃጢያተኛነትንና ዓለማዊ ምኞትን እንድንክድ ይላል። ግሬስ እኮ ነው ኃጢያተኛነትን እንድክድ ያደርገኛል፣ ዓለማዊ ምኞትን እንድክድ ያረ። ከዛ በኋላ የሚከተለው ምን መሰለ? አንደኛ ራስን በመግዛት ይላል። ራስን ከገዛከው በምን ትሸነፋለህ? አንደኛ ራስን በመግዛት፣ ሁለተኛ በጽድቅ የጽድቅን ፍሬ ያፈራው፣ ሶስተኛ እግዚአብሔርን በመምሰል the fruit of the holy spirit ያ divine nature በውስጣችን በነኚ በሶስቱ እግዚአብሔርን በመፍራት በጽድቅና እግዚአብሔርን በመምሰል ባሁኑ ዓለም ባሁኑ ሰዓት እንድንኖር ያስተምራናል። ማን ነው የሚያስተምረው? ግሬሱ ራሱ። አዎ ይሄ እውነት ሲገባህ እኮ ምን እንደሆነ ራሱ የኃጢአት ግሪፕ ሳይወድ ይለቃል። ያላን ሰው እኮ በተፈጠሮ አመጸኛ ነው አለ አታድርግ የሚለው የሚያደርግ ነው። ግን ይሄ ግሬሱ ሲገባ ኖ ህግ ለእግዚአብሔር ምንድነውሱ እንድትሰራ ነው፣ ለእግዚአብሔር እንድሰራ ወደ ጸጋስመ እኔ ሰርቼ ጨርሻለሁ ረፍ ነው የሚለኝ። ኑ እናንተ ደካሞች ሸክማችሁ እኔ አሳርፋ። ይሄ ክርስትና ነው በቃ። ስለዚህ ኃጢያት አትራክሽን አይኖረውም ለኛ። ምክንያቱን ለመሰለ ይሄ መለኮታዊ ዲቫይን ኔቸር በውስጣችን አለ። ክብር ለኢየሱስ አሜን። ያ ኔቸር በውስጣችን አለ። ግሬስ የሚያስተምረን ይሄንን ነው። ፍቅር የሚያስተምረን ምን እንደሆነ ታውቃለህ? ዩሬስ ታርፋለ፣ ቪክቶሪየስ ላይፍ ትኖራለ። ላንተ ፎሪን ነው ኃጢያት፣ እንግዳ ነው ላንተ። ፎሪን ነው አለ አይደለም፣ ካንተ ጋር አብሮ መሄድ አይደለም። እስቲ አሁን ክርስቲያን እውነተኛ የዳነ ክርስቲያን ኃጢያት ሲሰራኮ ይወቀሳል፣ ነው ሰላም ያጣል። የደህንነታችን ዋስትና ይሄ ነው። ውሃ ኃጢያት እንደዋ እየጠጣ የሚሄድ ሰው ጥያቄ መለከት። አዎ ግን ይሄ ነው። ስለዚህ አሁን ልትለን የፈለከው በክርስቶስ ኢየሱስ አምነው የዳኑ ሰዎች ካሉ ሙሉ ለሙሉ በእግዚአብሔር ላይ ሊያርፉ ይገባል ነው? ኤስ የመወደድ ሙሉ ስሜት ሊኖራቸው ይገባል። እግዚአብሔር አሁንም ቢሆን ይወደዳቸው እንደሆነ እንዲያውቁ መሰለኝ አሁንም እየነገርከን ያለው እውነት ነው። አምቤው ምንድነው መሰለ ሁልጊዜ ይው سنኮነን በኩነኔ ውስጥ سنኖር ይሄ ምንድነው የሚያሳየው? ፎከሳችን በጌታ ላይ አይደለም በእኛ ላይ ነው። በእኛ ላይ ነው። አሁን እኔ ራሴን ባይ ስንት ዊክነስ አያለሁ፣ ግን እኔ ትምክቴ የእግዚአብሔር ልጅ ነኝ። ጽድቄ እኮ እሱ ነው፣ ቅድስና እሱ ነው። እግዚአብሔር የተመሰገነ ይሁን። ሆሊ ላይፍ የምኖረው እኔ ያው ሆሊ አሁን እኔ ቅዱስ እንደሆን ቅዱሳን ሁሉ ይላል። ግን ያ ሆሊነስ እኮ እኔ ፐርፎርማንስ አይደለም። በመጀመሪያ ራሱ ስትጠራ እኮ እግዚአብሔር ለራሱ ነው የቀደሰ። አንደኛ ሴፓሬሽን ነው፣ መለየት ነው። ለራሱ ጠራን፣ ከዓለምም አወጣን እና በቃ ተቀድሰናል። ጌታ ስለ እነርሱ ራሴን እቀድሳለሁ አለ አለ አይደለም። ቀድሶ በሱ ውስጥ ስገባ አይም ሆሊ። ያ የሚገርም ነው። ዋው በጣም በጣም አስደናቂ ነገር አካፍለህናል። እና ለተመልካቾች ህይወቴና ጴንጤቆስታዊ እንቅስቃሴ አጀማመር በኢትዮጵያ በጣም ያላነበቡት ካሉ በዚህ ሳምንት አግኝተው እንዲያነቡት በጣም መክሮ መጻፍ ነው። አዎ አዎ። ምንድነው መሰለ አሁን እንደገና እኔ እዚህ ሆኜ ብዙ እንትን ይሉ ነበር። አሁን መካነ ኢየሱስ እንትን ብለዋል አላቸው። ቸርቾች የሚፈልጉ ከሆነ ይሄ ምን ሊኔ መቼም ለአገልጋይ ግን ለሁሉም የሚሆን ነው።
እና ከህይወት ብርሃን እዚ ካዛንቺዝ ያለው መስሪያ ቤት ከዛ ሊጠይቁ ይችላል አሉዛ አዎ እና ሊጠይቁና ይችላሉ ያንብቡት በእውነት በጣም የሚያስደንቅ ጥሩ በጣም አስደናቂ መጽሐፍ ነው እኔ አንብቤ ሁለት ጊዜ አንብቤዋለሁ በጣም ተጠቅሜበታለሁ ለዛም ነው ዛሬ እንግዲህ አርጌ ከታሪኮቹ መካከለ እንድታካፍለን የጋበዝኩና ከውድ ጊዜ ላይ ነው ነገ እንደገና ተበራለህ ወደ አሜሪካ ሀገርና በዛ መካከለ ነው ያስኩና በጣም ብዙ ጊዜ በመጨረሻ ግን እንብተለው ነገር ካለ እድሉላ አንተለተው እግዚአብሔር የተመሰገነ በመጀመሪያ በእውነት ይሄንን እድል ስለሰጠኝ እግዚአብሔርን በጣም አርግ ያመሰግናለሁ ደግሞ ስንወያይም የእግዚአብሔር የክብር መገኘት እንዳለ ይስማኛል በእውነት ምክንያቱም እንደነው የተወያየ ነው የእግዚአብሔርን የዘላለም አንኮንዲሽናል ላቭ እና ግሬስ ነውና ምንድነው አደራ የምለው ምእመናንንም ቢሆን አለም አገልጋዮችንም ቢሆን ይሄንን ያዳነንን ጌታ ያፈቀረንን ጌታ በመስቀል ላይ የእግዚአብሔርን የዘላለም ቁጣና ፍርድ ለኛ ሲል ይወሰደልንን ጌታ አላደም ቃሉ ሲናገር እግዚአብሔር አብም ላንድ ልጅ አራራለትም ይላል ይሄንን ጌታ እናከብረው እንውደደው በአገልግሎታችን ኢየሱስን ገላጮች እግዚአብሔር ያድርገን እኛ የኛን ታሪክ አይደለም ወይ የኛን ነገር አይደለም የኛን ክብርና ዝና አይደለም ይሄ ጌታ ወዶናል አፍቅሮናል የዘላለም ህይወት ሰጥቶናልና ይሄን ጌታ በበለጠ ውደዱት ቀረቡት ወደ እርሱ እርሱ ደግሞ ኃይለኛው እሱ ብቻ ነው ከማንኛውም ነገር ይጠብቃቸዋል ከማንኛውም ነገር እና የሚያስፈልጋችሁን ሁሉ እንደ ክብር ባለጸግነቱ አትረፍርፎ ይሰጣችኋል ራስ እኮ በጌታ ውስጥ መግባት ማለት ጌታን ማመን ማለት በበረከት ውስጥ መግባት ማለት ነው በሰማይ ስፍራ ባለ መንፈሳዊ በረከት ሁሉ በልጁ በኢየሱስ ክርስቶስ ተባርከናል ስለዚህ ይው ሌላ ነገር አንፈልግ የሚታየውን አንድ ነገር ልንገራችሁ ጌታ ኢየሱስ መገባቸውና ከዛ በኋላ ባህር ተሻግሮ ሲሄድ እነሱ በእግራቸው ፈጥነው ዞረው እንትን አሉት አገኙትና መምህር ወይ መቼ መጣ አሉት ያቃሉ መቼ እንደመጣ እናንተ የምትፈልጉኝ ስለምትበሉ ነው የስለበላችሁ ነው አለ እና ጌታን ከእጁ ስለሚገኘው አንፈልገው ራሱ ጌታን እንፈልገው በቂ ነው ኢየሱስ እርካታ ነው ያረካል እንግዲህ 54 አመት ለምምዴን ነው ምነግራችሁና ይሄንን ጌታ በእውነት ተቀበሉት አገልግሉት ኢየሱስ ክርስቶስ ይባርካችኋል ዘመናችሁ የተባረከ ይሁን እኔ በእውነት ዛሬ ኮምፕሌን ማረጋው ምንም ነገር የለኝም እግዚአብሔር በጤንነት እስካሁን እንትም ነው ልጆቼ ሁሉ የጌታ አገልጋዮች ናቸው ምንም የሚጎልብን ነገር የለም ሃሌሉያ ክብር ለኢየሱስ ይሁን ወዳጃችኋለሁ ሌላ ነገር አትፈልጉ ይሄን ጌታ ግን ፈልጉት ጌታ ይባረክ በጣም ቴንክ ዩ ፓስተር በጣም ተባርካል ቴንክ ዩ በጣም በሁለት ተከታታይ ሳምንታት ከፓስተር ጋር ያረግነው ቆይታ ይሄን ምስል ነበር በጣም በብዙ እንደተባረካችሁና እንደተጠቀማችሁ ያው አምናለሁ ሳምንት ከሌላ እንግዳ ጋር ነው ቆይታ ምናደርገው ያለፉ ፕሮግራሞቻችንን ለመከታተል የዩቲዩብ አድራሻችንን ልትጠቀሙት ይችላልላችሁ ምክራችሁ ጸሎታችሁ ድጋፋችሁ አይለን